ኮይደር ልማትን በሚመለከት ሁላችሁም ጋር ባይሆን ከዋና ዋናዎቹ ሀላፊዎች ጋር የዛሬ ወር ገደማ ውይይት አድርገን ነበር እና ዛሬ ስራው ያለበት ደረጃ በየኮይደሩ እንገመገማለን ቀጣይ እንዴት እንደምንሄድም የጋራ አቅጣጫ እናስቀምጣለን አመሰግናለሁ አጠቃላይ እንግዲህ የልማቱ አላማ ወይም ደግሞ የመልሶ ማልማቱ አላማ ደጋግመን ስናነሳው እንደነበረ ክብር ጠቅላይ ሚኒስትራችንም ሲያነሱት እንደነበረው በርካታ ስራዎች አዲስ አበባን እንደስማ ውብ አበባ ተወዳዳሪ ከተማ ለመኖር ምቹ የሆነች እና ጎስቋላ የሆነው ገጽተዋ የሚቀየርበትን ስራ መስራት እዛም እዚህም የተጀመረ አለ ነገር ግን ባለመገነኛ አኘታቸው ያንን የምንፈልገውን አይነት ገጽታ አላመጣችም እነኛን ለማገናኘት የሚችል ስራ ነው እየተሰራ ያለው በተለይ አሁን የፒያሳ አካባቢውን ብንወስደው ከወዳጅነት ፓርክ እዚህ የተሰራው አንድነት ፓርክ አብርሆት ቤተ መጽሀፍት መስቀል አደባባይ ወደ ቸርቸር ጎዳና ላይ የሰራ ናቸው ስራዎች እና እዛ መካል ላይ ያለውን ጎዝቋላ ገጽታ ስናየው እነኝን ስራዎች ሁሉ ሰርተን ያ መሀል ላይ ቢቀር የምንፈልገው መልክ እና ምቹነት ውበትም ለሰው ልጆችም ኑሮ ምቹነት ሊያመጣ ስለማይችል ነው ሌሎችም ኮሪደሮች በተመሳሳይ ሁኔታ አዲስ አበባን የኢትዮጵያ ብልጽግና ተምሳሌ ተናድርጋለን ብለናል ማሳያ እናድርጋለን ብለናል በዛ ልክ ነው ታቅዶ የተሰራ ያለው ዋናው ዲቭሎፕመንት ኮሪደሩ አስፈላጊነቱ ከዚህ ይነሳል ነዋሪዎችን መልማት ፍላጎት ታሳቢ ያደረገ ነው አጠቃላይ ትንሽ መረጃ ለመስጠት ዲቨሎፕመንት ኮሪደሩ የሚሸፍነውን አካባቢ አድዋ ዙሪያ ና ፒያሳ አራት ኪሎ ወደ ስምንት ነጥብ አንድ ኪሎ ሜትር የሚሸፍን አካባቢ እና መንገዶቹን እኔ እያስተባበርኩ ከአራት ኪሎ እንግሊዝ ኤምባሲ እስከ መገናኛ ድረስ ያለውን ዘጠኝነቱ ስድስት ኪሎ ሜትር የሚሆነውን ምክትል ከንቲባ አቶ ጃንጥራር እያስተባበረ ሜክሲኮ ሳር ቤት ጎተራ ወሎ ሰፈር ድረስ ቦሌ እስከሚገጥም ድረስ ቦሌ ዋናው መንገድ ላይ እስከሚገጥም አቶ ሞገስ ና ዶክተር ጀማሉ በጋራ የያዙት ነው ከቦሌ መገናኛ አዲስ አፍሪካ ኮንቬንሽን ሴንተር ሲኤምሲ ድረስ ይህን ኮንቬንሽን ና የኤግዚቢሽን ሴንተር አርገን ትልቅ ኢንቨስት ያደረግንበትን ፕሮጀክት ሄደን ከቦሌ ጎሮ መንገድ ጋራ ማገጣጠም በሚችልበት ከኒው ተርሚናል ጋራ መገጣጠም እንዲችል እሱኛውን አቶ ጥራቱ እያስተባበረ ወደ 15 ኪሎ ሜትር ቦሌ ስጢፋኖስ አራት ኪሎ ድረስ የሚመጣውን ደግሞ ኢንጂነር ሞገስ እያስተባበረ ወደ 37 ኪሎ ሜትር የሚሆን ነው አጠቃላይ በኮሪደሮችን በማገጣጠም ሂደት ብቻ የሸፍነነውን እየሰራ ነው ያለ ነው አርባ ነጥብ ሰባት ኪሎ ሜትር አካባቢ የሚሆን መንገድ ነው ማለት ነው ይሄንም ብዬ እኔ ወደማስተባብረው ኮሪደር ልምጠና ሌሎቹ በየኮሪደራቸው የሚገልጹ ነው የሚሆኑት እንግዲህ ፒያሳ አራት ኪሎ አካባቢን ስንመለከተው አድዋን ከሰራን በኋላ መዘጋጃ ቤት አካባቢ ያለው ገጽታ መቀየር ከጀመረ በኋላ እዛ ያለው ያረጀው እየወዳደቀ ያለው ገጽታ ጉልት ብሎ ነው የወጣው የመጣው የጎበኘው ሁሉ ይሄኛው እዚህ እያለ አድዋ እዚህ በዚህ ልክ ሰርታችው ቡራቡሬ አይሆንም ወይ የሚል ጥያቄ ይነሳል ልክ አምና የአድዋ ገጽታ እየወጣ እያለ ጥናት ነው የጀመር ነው እነኝን ዶቶች የማገናኘት ስራ ስሩ ብሎ እርሶም አቅጣጫ ከሰጡም በኋላ ዲቨሎፕመንት ኮሪደር ነው የተጠናው ሰባት ወር የፈጀ ጥናት ነው የተደረገው ለኮንሰልታንቶች ለባለሙያዎች ነው የሰጠነው በጥሩ ሁኔታ አጥንተው አቅርበውልናል ለመጀመሪያ ጊዜ ነው እንደዚህ በአዲስ አበባ ዲቨሎፕመንት ኮሪደር ሲጠና በጥናቱ ሂደት ያገኘነውን ውጤት ይዘን ነው ወደ ህዝቡ ውይይት የገባ ነው የአራት ኪሎ አካባቢ የሚሸፍነው ከራስ መኮንን ልልይ እስከ ምንሊክ አደባባይ ድረስ በአድዋ ደግሞ ተነስቶ ቀይ ባህር ኮንደምኒየም አብርሆት ቤተ መጻፍት ድረስ የሚመጣውን ነው በሌላ በኩል ደግሞ ከማህሙድ ሙዚቃ ቤት አንስተን እስከ ቴድሮስ አደባባይ ከቴድሮስ አደባባይ ወደዚህ ወደ ቤተ መንግስት እስከሚመጣው ድረስ የማገነኛኘት ስራዎች ናቸው ወደ ሰባት መንገዶች ወደ አብርሆት ወደ ከአብርሆትም ጨምሮ ወደ ሰባት መንገዶች ወደ አድዋ ድል ሙዚየም ማስመጣት እንዲችሉ የማድረግ ስራ ነው እዚህ ውስጥ የታቅፎ ያለው ማለት ነው ሶስቱ ዋና ዋና መንገዶች ናቸው ከአብርሆት ቤተ መጽሀፍት የሚመጣው ከአራት ኪሎ አደባባይ መጥቶ እስከ አድዋድል ድረስ የሚገጥመው ከዚህ ከቤተ መንግስት ተነስቶ ደግሞ በወንድማማች በሁለት ወንድማማች ፓርኮች መካከል በቴድሮስ አደባባይ ሆኖ በቸርቸር ጎዳና የሚመጣው ሶስቱ ዋና መንገዶች እንዳሉ ሆኖ አራቱ መጋቢ መንገዶች ናቸው ውስጥ ውስጥ መንገዶች ናቸው ማለት ነው አካባቢው ከዚህ በፊትም በቴድሮስ አደባባይ አካባቢ ጀርባ ላይ ካየ ነው አለማም እንጂ መልሶ ለማልማት ተብሎ ብዙ ህዝብ ከዛ ተነስቶ ነበር ተነስቶ ግን መሬቱ ሲሸጥ ሲገለባበጥ ቆይቶ ብዙም ልማት ያልታየበት ቦታ ነው እሱንም ጨምሮ አብረና ለማለን ብለን ነው አሁን ያጸዳናቸውን አካባቢዎች ጨምረን ሁሉንም አካባቢውን በተሟላ ሁኔታ የባከነውን መሬት ሁሉ ጨምረን ብናለማ ወደ 66 ሄክታር የሚሆን መሬት እንደሚገኝ እዛ አካባቢ መልማት ያለበት ቦታ እንዳለ በጥናታችን ለይተናል ወደ 81 ኪሎ ሜትር ነው መንገዶቹ የሚሸፍኑት ከዚህ ከመልሶ ማልማት የሚሸፍነው አካባቢ ጋር አያይዘን አንዱና ትልቁ ትኩረት የሰጠ ነው እዛ አካባቢ ላይ ያሉ ቅርሶችን መለየት ነው ወደ ስድስት ቅርሶች ናቸው የተለዩት እነኚህ ስድስት ቅርሶች በጥናቱም ተለይተዋል የቅርስ ባለስልጣንም ቅርስ ብሎ የያዛቸው እንደሆነ አረጋግጠናል እነሱን ባሉበት ቦታ መልሰን የማደስ የማሳመር የበለጠ ቅርስነታቸው ጎልቶ ከአድዋ ጋር ታሪካዊነታቸው ተያይዞ ለቱሪስት መስህብ መሆን እንዲችሉ እነሱን ለቱሪስት መስብነት ማሳመርና ብቁ የማድረግ ስራ ነው የሰራ ነው ማለት ነው ስለ እነኚህ ዲቨሎፕመንት ኮሪደሮች ስናነሳ በተለይ ፒያሳ አካባቢን ማንሳት በጣም ተገቢ ነው ገጽታውን ማለት ነው ምን አይነት ቦታ ነበረ የሚለውን አፍንጫችን ስር ሆኖ አይናችን ስር ሆኖ አንዳንዶቻችንም ራሳችን የወቀስንበት ነው በዚህ ደረጃ ህዝባችን እንዲህ አይነት ሁኔታ ውስጥ ይኖራሉ ወይ እንዴት አጠገባችን ሆኖ ይህን አላየ ፊት ለፊት ፊት ለፊት መንገድ ላይ የምንመለከተው ባንጻራዊነት ደህና ነው የምንለው ነገር ይኖራል ወይም ደግሞ አርጅቷል ጎስቁሏል እንላለን ወደ ውስን ገባ ግን ማርጀት መጎስቆል ሳይሆን ብዙ ገመናዎች ያሉበት እንደሆነ አይተናል የቤቶቹ ጥግግት ለአደጋ የተጋለጡ መሆናቸውን ለመኖሪያ የማይመቹ ህፃናት ሳይቀሩ ቆጥ ላይ ተደራርበው ትልልቅ ሰዎች በአንድ ቤት ውስጥ ደባልና ዋና ቤቱን መጀመሪያ የቀበሌ ቤቶች ሲሰሩ የተከራዩ ሰዎች አንድ ላይ ተደራርበው የሚኖሩበት በአይናችን ያየ ነውና በመረጃችንም የያዝ ነው እንትን ልብስ ሳይቀር ሻንጣ ሳይቀር አየር ላይ በገመድ ታስሮ ከዛ ላይ እያነሱ የሚጠቀሙበት ሁኔታ ቤቶቹ በተለያየ መንገድ ሲወድቁ በቆርቆሮ በላስቲክ እየተለባበዱ ለመኖር ግድ የሆነበት ሁኔታ አይተናል ለመኖር አስፈላጊ የሆኑት መሰረተ ልማቶች ያልነበሩበት ነው እንግዲህ አዲስ አበባ ስትቆረቆር ዋናው መሰረታዊ የተባለው የከተማይነት ስፍራ የጀመረበት ነው ነገር ግን በዛን ዘመን ከ ሳ 60 አመት በፊት የተሰሩ መሰረተ ልማቶች ይኖራሉ ሰዎች በየጊዜው እየገነቡ እየገነቡ አበላሽ ተውታል ማለት ነው የሶሬጅ መስመር የለ የድሬኔጅ መስመር የለ የተዘጋገኑ ፍሳሽ ቤቱ ጋር ነው ሲወገድ የነበረው የሚለው ያው እንግዲህ ካጠገቡ ወንዝ መልሶ ማልማት ውስጥ የገባው ወንዝ አለ እሱ ብዙ ነገር ሸፍኗል ማለት ነው ህዝቡ አንዳንድ ቦታ የጋራ መጸዳጃ በሀያ በሰላሳ ሰው የሚጠቀሙት አለ ሌሎቹ ደግሞ ጭራሽ መጸዳጃ ያልነበራቸው አካባቢዎች እንደሆኑ አይተናል ከፍተኛ የትራፊክ መጨናነቅ ያለበት ነው ብዙ እግረኛ በርካታ መኪናዎች የሚንቀሳቀሱበት ነው ለዚህ የሚሆን ግን መሰረተ ልማት ያልነበረው ወደ ውስጥ ስንገባ የኤሌክትሪክ ገመዶቹ እንደ ሸረሪ ድር ተጠላልፈው ለከፍተኛ አደጋ የሚዳርጉ ናቸው ብዙ ጊዜ የእሳት አደጋ ተከስቷል እዛ ውስጥ በነፍሳድን ጉልበት ሰራተኞቻችን ነው ብዙ ጊዜ ሰው የምንታደገው እንጂ ተሽከርካሪ አያስገባም ቦታው ምቹ አይደለም ለማለት ነው ከልማቱ በላይ እውነቱን ለመናገር ህዝቡን ከጭለማ ወደ ብርሃን የማስወጣት ነው በእነሱ ቋንቋ ለተጠቀመና ጭለማ ወደ ብርሃን ያ ህዝብ ቅድሚያ ሰተል እንመለከተው ይገባ የነበረ የከተማችን ነዋሪ እንደሆነ ማየት የቻልንበት ነው በሰማይም በምድርም ትልቅ ስራ ነው ያን ህዝብ ከዛ ኑሮ ውስጥ ማውጣት የሚል ወደ ስራው ስንገባ ነው የበለጠ ተረዳነው ስንጀምር እንግዲህ በህዝብ ውይይት ነው ጀመር ነው ተደጋጋሚ የህዝብ ውይይት አድርገናል አንደኛ ጥናቱን ሲያደርጉ ባለሙያዎቹ ኮንሰልታንቶቹ በደንብ ህዝብ በተለይ ደግሞ አድዋ የተሰራበት አካባቢ ስለሆነ ህዝቡ ውይይቱ ላይ በጣም በነቂስ ነው ተሳትፎ የተወያየው አንድም ጊዜ አንድም ጊዜ አንድም ሰው ልማቱን ተቃውሞ አስተያየት የሰጠን ሰው የለ የት ነው የምን ሄደው ባንበታተን ከመሃል ከተማ ባንርቅ እንዲ እንዲ መፍትሄ ሀሳቦች ከአሳ ቀድሞ ቢሰጠን የግሎቹ ደግሞ የሚሰጠን መሬትና የምንነሳበትን መሬት ተመጣጣኝ ብታደረጉልን የሚል አስተያየት ካልሆነ በስተቀር አንድም ሰው ይሄ አካባቢ መልሶ መልማት የለበትም እንፈልገዋለን በዚህ አይነት ሁኔታ መኖርን ብሎ ያነሳ ሰው የለም ከስድስት ጊዜ በላይ አዋይተናል በሁሉም ውይይት ህዝቡ ጥሩ ምላሽ እኔ ይሰጣል አጠቃላይ የልማት ተነሺዎች አብዛኛው የቀበለ ቤት ነው ወደ 900 ወይም ወደ 2000 የሚሆኑ ቤቶች እንግዲህ ተከፋፍለው ሀለ አመሩ ሀ እየተባሉ ነው ቤቶቹ የተከፋፈሉት። እነኝኑ ቆጥረን ወደ 1989 ቤቶች ናቸው የቤቶች ኮርፖሬሽን ወደ 490 የሚሆኑ ናቸው የግል ቤቶች የቤተ እምነቶችን ጨምሮ የግል ነጋዴዎችን ጨምሮ ወደ 300 ይሆናሉ ሼዶች ኮንቴይነሮች ተለጣፊ ሱቆች ወደ 886 የሚሆኑ ናቸው መጠለያዎች አሉ ለረጅም ዘመን ከተማ ውስጥ በመጠለያ ይኖሩ የከተማችን ነዋሪዎች አግኝተናል ጊንታና ለዛ ውስጥ 89 አካባቢ የሚሆኑ መጠለያዎች ለጊዜው እየተባሉ እየተሰሩ ዘው ይተረሱ አሉ እነኝን አንድ ላይ አድርገን በድምሩ ወደ ሺህ ሰው ይሆናል ከዛ አካባቢ ወደ ተሻለ ቦታ ሪ አሎኬት ያደርግነው ወይም ደግሞ ይወሰን ነው ሌሎች ተያያዥ መሰረተ ልማቶች ናቸው እዛ ጋ እንድነሱ ዛፎች አጥር የእግረኛ ድልድይ ማስታወቂያዎች የቴሌ መስመር የውሃ መስመር የመብራት መስመር በጥቅሉ ነኚ መስመሮች ያው ቅድም ያልኩት አይነት ችግር ቢኖርባቸውም እንድነሱ ተደርገዋል ማለት ነው እንግዲህ ትላንትና የቀበሌ ቤት ውስጥ ሲኖሩ እስከ ዛሬ ድረስ የቤቶች ኮርፖሬሽን ቤት ውስጥ ሲኖሩ የቤት ባለቤት አይደሉም ተከራይ ናቸው ለዛው ተለጣጣፊ በቆርቆሮ በላስቲክ በሸራ በማዳበሪያ የወጣጠሩት ቤቶች ውስጥ ክራ ይከፍላሉ ገንዘቡ ትንሽ ቢሆንም ክራ እየከፈሉ ባለቤት ሆነው አይደለም የሚኖሩት ማለት ነው ዛሬ ያስገባናቸው የሰጠናቸው ቤቶች ደረጃቸውን የጠበቁ ንጹ መጸዳጃ ቤት ለብቻ ያላቸው ማብሰያ ቤት ለብቻ ያላቸው መኝታ ቤት ያላቸው አንድ መኝታ ቤት የሌለው ያገኘ የለም አትሊስት አንድ መኝታ ቤት ከነሳ ናቸው ቅድም ካልኳቸው ወደ 900 ከሚደርሱ ሰዎች ውስጥ አንድ ሺ አንድ መቶ አርባ ሶስት ሰው የጋራ መኖሪያ ቤት ላይ በረጠው አንድ ሺ አንድ መቶ አርባ ሶስት ሰው ታውጥተዋል ወደ 89% የሚሆኑት ቁልፍ ተረክበዋል ሌሎቹ ቁልፍ በመረከብ ሂደት ላይ ናቸው በራሳቸው ምክንያት የቆዩ ናቸው ቤቶቹ ሬዲ አድርገን ወደ ቤቶቹ መግባት እንዲችሉ አድርገን ነው ያዘጋጀ ነው የአይ በቀበሌ ቤት ነው መቀጠል የምንፈልገው ያሉ 3 322 ሰዎች ናቸው ከዚህ አካባቢ ሶስት022ቱ የቀበሌ ቤት ክራ እየከፈሉ አሁን በየድሀ ቤት በጓ ድራጎት እያስተባበር እየሰራ ናቸው አይነት ቤቶች ናቸው ግማሹ እዚሁ ሰባ ደረጃ አጠአራዳት ነው እዛ ነው የገቡት ግማሾቹ ልደታ ዋንዛ ከልደታ ቤተ ክርስቲያን አጠገብ እዛ ላይ በሰራ ናቸው ቤቶች ነው የገቡት ግማሾቹ ላፍቶ ባለፈው አመት ወደ አ00ህ ቤቶች እየሰራ ነው ያል ናቸው ላፍቶ ሁለት ሺህ የሚባለው አካባቢ አዳዲስ የሰራ ናቸው ግማሾቹን አሁን የቤት ፈንድ ያስፈልገናል ብለን ለጨረታ ካቀረብ ናቸው ቤቶች ውስጥ ቀንሰን እዛ ነው ያስገባ ናቸው ማለት ነው በከተማችን ከሚሰሩ ኮንዶሚኒየሚዎች ከፍ ያሉ ከሪል ስቴት እንዲ መካከል ላይ የሚገኙ አይነት ቤቶች ናቸው ማለት ይቻላል በድምሩ 1465 ሰዎች ቤት መርጠው ተረክበዋል ማለት ነው እንግዲህ ሌሎች የወሰድናቸው የመፍትሄ እርምጃዎች ከነኚ አካባቢዎች ሰዎች በምናስወጣበት ሰዓት ተማሪዎች አሉ ወደ 619 ተማሪዎች እንዳሉ ለይተናል ከዚህ ከሰፈራቸው ሳይወጡ በፊት የት ትምህርት ቤት ይገባሉ በአቅራቢያቸው ያሉ ትምህርት ቤቶችን ከነባሩ ትምህርት ቤት ጋር አናበን መረጃ ተለዋውጠው ነዋሪዎቹ ሳይንገላቱ ተማሪዎቹ ውጤታቸው እና አስፈላጊ መረጃ ወደ አዲሱ ትምህርት ቤት እንዲዘዋወር ና ትምህርታቸውን አንድም ቀን እንዳያቋረጡ በማቀናጀት ነው ይህንበት ሊነጻጸር የሚችል አይነት ቤት አይደለም እውነቱን ለመናገር ማለት ነው የቤቶች ኮርፖሬሽን ቤት ውስጥ ተከራይተው ቢኖሩትን ደግሞ ራሱን መቻለ የመከራየት እድል እንዲያገኙ ነው ያገኘ ያደረግ ነው ከዚህ በፊት አዲስ አበባ ላይ በፌዴራል ቤቶች ኮርፖሬሽን ውስጥ የሚኖሩ ሰዎች የራሳቸውን አማራጭ ፈልጋሉ ቤቶች ኮርፖሬሽን ቤት ካለው ይተካላቸዋል እንጂ ቤት በዚህ ሁኔታ ማቅረብ የመጀመሪያ ጊዜ ነው እነኛን ሸጠን የቤት ፈንድ ፈጥረን ሰፋ ያለ የቤት ቁጥር እንሰራለን ብለን አስበን የነበረውን ቅድሜ ያለ ነዋሪዎቻችን ብለን ወደዛ እንዲገቡን ያደረግ ነው ነዋሪዎች አይተው እጅግ በጣም ደስ የተሰኙበት ነው ዘጠና ያክል የሚሆኑት ቀርበው ቁልፋቸውን ተረክበው ደስተኛም ሆነዋል ሱቅም ጭምር አለው ሱ ለመነገጃ ጭምር ቤቶቹ ሱቅ ያላቸው ናቸው ማለት ነው ሼዶችና መጠለያ ተለጣፊ ሱቆችን በተመለከተም ወደ 714 የሚሆኑት አንደኛ መጀመሪያ ዝግጅት እያደረግን ስለነበረ በቲቪቲዎቻችን ኮንቴነሮች ኮንቴይነሮች አቅርበን መነገጃ ሱቆችን በስታንዳርድ ቲቪቲዎቻችን ቴክኒክና ሙያ ኮሌጆቻችን እንዲያመርቱ አርገን እሱን ተክተንላቸዋል ሁለተኛ የመስሪያ ቦታ የመስሪያ ቦታ እንዲተካላቸው አርገን ህጉ በሚፈቅደው መንገድ ትላንት እነኝም ተከራይ ነበሩ የቀበሌ መነገጃ ቦታ ነው ተከራይተው ይሰሩ የነበሩት በሌላ በኩል ደግሞ የክራይ ቤቶችን ወይም ደግሞ የቤቶች ኮርፖሬሽንን ቤት ነው ተከራይተው ይሰሩ የነበሩት አሁን አዋጁን ጠብቀን በአዋጁ መሰረት የራሳቸው ቋሚ መስሪያ ቦታ ነው እያገኙ ያሉት ማለትነ በተደራጀ መንገድ መስሪያ ቦታ ተዘጋጅቶላቸው ተደራጅተው ህጋዊ ፕሮሰሱን ሲጨርሱ እየተቀበሉ ነው አብዛኛው የአራዳ ወይም ደግሞ የፒያሳ አካባቢ ተነሺዎች ህጋዊ ፕሮሰሳቸውን ስለጨረሱ እንዲረከቡ አድርገናል የተወሰኑ ህጋዊ ፕሮሰሳቸውን በማደራጀት መንገድ ያልጨርሱ አሉ መሬቱ ግን ሬዲ ሆኖላቸዋል ለነሱም ጭምር ማለት ነው ንግድ ስለሆነ የተነሱበት የትኛው ነው ተመጣጣኝ ተቀራራቢ ለንግድ ስራቸው ሊያስቀጥላቸው የሚችልና ገቢያቸው ብዙ ሳይጎዳ መቀጠል የሚችሉት የሚለውን ያገናዘበ ስራ የሰራ ነው ከዛ ውጪ አንድ ትልቅ ስራ የተሰራው እነኚህ ኮንዶሚኒየም የመረጡ ከሺ አራት መቶ በላይ የሚሆኑ ነዋሪዎቻችን ቦታው የሚገቡበት በተለየ ሁኔታ ተነሺ ስለሆነ ውሃ መብራት መስኮት ቤቱ ይጎልዋል የተባለውን ሁሉ በርብርብ በጋራ መሰረተ ልማት ላይ የሚሰሩ ተቋማት በጋራ ሆነው እንዲሟላላቸው አድርገዋል ማለት ነው እንግዲህ አጠቃላይ እነኝን አጽድተን እንጨርሳለን ብለን ያቅር ነው ከቅድ አንጻር በአንድ ወር ውስጥ ጊዜ ነው ከአንድ ወር አንጻር አሁን ሰባ አንድ እጅ ላይ ደርሰናል አብዛኛው እንጨርሳለን ትንሽ የግል መኖሪያ እና የግል ንግድ ቤት ያላቸው ሰዎች እዛው መልሰው የማልማት እድር እንዳላቸው ስንነግራቸው መጀመሪያ እና ለማለን እዚሁ ማልማት ነው የምንፈልገው አሉ የአካባቢውን የልማት ጥናት ደግሞ ሲያውት ከአቅማችን በላይ ነው ብለው እንደገና ከሀሳብ ይሰጠንና መሬት ቢተካልን ነው የሚሻለው የሚል ሀሳባቸውን የቀየሩ አሉ እነሱን እስከምናስተናግድ ድረስ ያልፈረሰ ቤት አለን እሱን ሰሞኑን እንጨርሳለን እነሱም ቦታ ተዘጋጅቶላቸዋል ሀያአምስት ካሬ ሁሉ ያላቸው ስላሉ ሀያአምስት ካሬ አሁን ተነስተው ከዚህ ወደ ለሚኩራ ወደ ኮልፌ ከሆነ ምትክብ ቦታ የተሰጣቸው ሰባ አምስት እያደረግ ነው የሰጠ ነው ህጉም ስለሚፈቅድ ማለት ነው ምርጫ አላቸው አንደኛ መሬቱን ሰፋ አድርገው ሶስተኛ ደረጃ መውሰድ አይ አንደኛ ደረጃ ይሆንልን ካሉ ደግሞ እዚሁ መሀል ከተማ ላይ በያዙት ልክ መተካት የሚያስችል አሰራር ስላለ በዛ ልክ ነው እነሱንም ያስተናገር ናቸው ከእንፃዎች አንፃር ብዙ ትልልቅ ህንፃዎች የሚፈርሱ የሉትም እንዲህ አላግባብ ወደ ዋናው መንገድ የወጡትን አጥሮች ቅድም ወደ 8 አጥሮች አንስተናል። አላግባብ ቀጣጥለው ከእንፃቸው በተጨማሪ በአራት ኪሎ መስመር ላይ ተወሰነ አስተካክለናል እዚኛው ላይ ግን ተመልሰው የሚታደሱ ህንፃዎች ናቸው ወደ መቶ ሁለት የሚሆኑ ህንፃዎችን መልሰን የማደስ ስራ ነው እየሰራን ያለ ነው ስፔሲፊኬሽን አዘጋጀን በምን አይነት ማቴሪያል ነው መታደስ ያለበት ምን አይነት መብራት ነው ሊኖረው የሚገባው ምን አይነት ቀለም ነው መቀባት ያለበት እንዴት ነው መታደስ ያለበት የሚለውን አንድ ቲም አድራይተን ጥናት ተደርጎ ያ ቲም ካጠናው በኋላ መልሰን ሰጠናቸው እኛ የምናድሰውን በራሳችን የመንግስት የሆኑትም በራሳችን እናድሳለን ቤቶች ኮርፖሬሽን ደግሞ በራሱ የሚያድሰውን እያደሰ ሌሎቹን የሚኖሩበት ተከራይተው በት የነበሩ ሰዎች እንዲያድሱት በማድረግ ተከፋፍለን ተጀምሯል የማደስ ስራውም ወይም ደግሞ የኤርጎኖሚክስ ስራው ተጀምሯል ማለት ነው ከመንገድና ተያያዥ መሰረተ ልማት ጋራ የጎርፍ ማስወገጃ ቱቦዎች ወደ 206መቶ። ነበሩ ወደ 1900 ኦሬዲ ተሰርቷል ማለት ነው ኩቱቦ ተቀብሯል ፒቪሲ ተቀብሯል ፓይፖች ተቀፍሮ ተቀብረዋል ከርብስቶኖች ግንባታ ተጀምረዋል። የእግረኛ መንገድ ከርብስቶን ወደ 40 ሺህ ያክል ማንጠፍ ያለብን አለ እሱም ወደ 30 እጅ የሚሆነውን ቀድመን ዲዛይን የጨረስናቸው ላይ አንጠፈናል የአስፋልት ስራ በአራት ኪሎ መስመር ጀምረናል ከሙሐመድ ሙዚቃ ቤት ወደ ቴድሮስ በሚወርደውም ጀምረናል ማለት ነው በፍጥነት ባቀር ጊዜ ውስጥ ለመሄድ ነው አጠቃላይ መንገድ ስራዎቹን እነኚ ስምንት ነጥብ አንድ ኪሎ ሜትር ያልኳቸውን በሁለት ወር ውስጥ እንጨርሳለን ብለን ያዝ ነው መብራት የቴሌ መስመሮች አብዛኛውን ጥሩ ሄደውበታል ትንሽ ነው የቀራቸው ዝርጋታ ወደ መሬት ውስጥ የመቅበር ስራው በጥሩ ሁኔታ ነው ሄደው አሁን ሁሉም ተቀናይቶ በጋራ እየሰራ ነው የሚለው ከኛም አልፎ ህዝቡም አይቶ እስከ መመስከር ድረስ ደርሷል እግረ መንገዴን መብራት ቴሌ ቤቶች ኮርፖሬሽን እውነቱን ለመናገር እንደ ከተማው አስተዳደር መዋቅ ሆነው ከኛ ጋራ ቤቶች ኮርፖሬሽንም ሰው መድቦ ከኛ ጋር በቋሚነት የሚሰራ ሰው ምሽት ስንገመግም አብሮን እየገመገበ ቀን ቦታው ላይ ምሽት ስንሰራ ለዚህ ከኛ ጋራ ሳይቱ ላይ እየሄዱ ነው የሚሰሩት ኢትዮ ቴሌኮም እንደዛ ነው መብራት እንደዛ ነው መብራትም ላይ ከፍተኛ ለውጥ ነው ያየነው እውነቱን ለመናገር ብዙ ፕሮሲጀራል የሆኑ ነገሮች ከዚህ በፊት አይቻልም የሚባሉትን ሁሉ እንደሚችሉ ጭምር በዚህ አጋጣሚ አይተናል ከፍተኛ ቅንጅት የታየበት ስራ ነው የተሰራ ቶሎ ብለን እዚህ አካባቢ ያለውን መሰረተ ልማት ወደ ቦታው መልሰን ትራፊክ መጨናነቁም መፈታት መቻል አለበት በተመሳሳይ አካባቢውም ለአገልግሎት ወደ ነበረበት በፍጥነት እንመልስ የሚለው ሁሉም እንደ ባለቤት ነው የያዘው እንደ ባለቤት ይዞ በጋራ እየሰራ ያለ ነው መንገድ ዳር ላይ የሚሰራው ብቻ ሳይሆን ሌሎች ማያያዝ ያለብንን የልማት ስራዎች ኢንትግሬትድ በሆነ መልሰን እንዳናፈርስ በሚቀጥሉት ሀያ ሰላሳ ዓመት ተመልሶ የሚፈርስ ሳይሆን በዘላቂነት ለትውልድ የሚሸጋገር ትውልድ የሚጠቀምበት ነገ ሌላውን ትውልድ ዋጋ የማናስከፍል ሆነን መስራት መቻል አለብን ነው እያልን ያለ ነው ተመልሰን እዳ እንዳንሆን ከመንገድ ዳርቻ አሁን በጥናቱ ማንኛውም የምንሰጠው የልማት ስራዎች አስር ሜትር ወደ ውስጥ የገባ መሆን መቻል አለበት የሚለውን ወስነን ህግ አድርገን አውርደነዋል ማለት ነው እንግዲህ እንደ ተሞክሮ እንደ አንድ ኮሚቴ ሆነን አብረ መንቀሳቀሳችን ሁሉም ልማቱ ደግፎ በጋራ እንዲሰራ ና ያለውን ሀብት እና ሰው መድቦ እንዲሰራ እያስቻለ ነው እንደ ጥሩ ተሞክሮ መውሰድ ይቻላል የተለያዩ ባለሀብቶችን ይህ ልማት አጋሮችን በማሳተፍ ወጪ የቀነስንበት ሁኔታ እንደ ጥሩ ነገር መታየት ይችላል አገራችን መልማት አለባት ግባችን ብልጽግና ነው ቀን ብቻ ሰርትን ሀገር ማበልጸግ አንጭልም እስከ ሌሊቱ ስምንት ሰዓት ድረስ ሁሉም የተመደበ ሰው ሳይቱን እየተከታተለ በከፍተኛ ጤናማ በሆነ የውድድር መንፈስ ለመጨረስ የሚደረገው ግልጽ የሆነ አካሄድ መበረታታት የሚገባው ና ወደ ሌሎች የልማት ስራዎቻችንም ልናሰፋቸው የሚገቡ ናቸው ማለት ይችላለሁ ከወደፊት አቅጣጫ አንጻር በግንባታው ስታንዳርድ ወደፊት ማንኛውም ልማት ከ ከአስር ሜትር ወደ መንገድ ርቆ ከመንገድ ርቆ መስራት አለበት ያልነው ማስጠበቅ ነው ዝናቡን ጊዜ ማለፍ በፍጥነት ያስፈልገናል በመንግስት አቅም ብቻ ስለማይቻል ሌሎች ሀብቶችን አስተባብረን በፍጥነት ከሰራ ነው ብዙ ልምዶችን ልንቀምርበትና ወደ ሌሎች ስራዎቻችንም ማስፋት እንችላለን አመሰግናለሁ የመጀመሪያው ከዚህ ከአራት ኪሎ ቀበና ድረስ ያለው ሴክሽን ወደ አንድ 17 ኪሎ ሜትር አካባቢ የሚሆነውን በሚመለከት የዲዛይን ስራ ና የኮንስትራክሽኑን ስራ አሁን ላይ ማሽነሪ ዲማንድ በማያደርግበት ሁኔታ ላይ ለማድረስ ተችሏል በዚህ ውስጥ የፕላዛ ዲዛይን በዚህ ተወካዮች ምክር ቤትና ከኦሮሚያ ፐብሊክ ሰርቪስ ያነሳ ነውን ህንጻ ላይ የሚያስፈልገውን የፓርክ ሚኒ ፓርክ ማለት ይቻላል የዲዛይን የማዘጋጀት ስራ እና እነዚህን ወደ ስራ ለማስገባት አሁን ላይ ወርክ ስራዎችን ለመስራት የሚያስችል ደረጃ ላይ ደርሰናል ዲዛይኖቹ ውይይት ተደርጎባቸው ጸድቀዋል በዚያ መሰረት ወደ ኮንስትራክሽኑ እየተገባ ነው ያለው መንገዱን በሚመለከት ከአራት ኪሎ ቀበና ያለው ኮሪደር ላይ የመንገዱ ዳይሜንሽን ገልጬ ባል ፍጥሩ ነው የሚሆነው የመጀመሪያው በኤልዲፒ የተሰራው 30 አምስት ሜትር እንዲሆን ነበር ይሄ ወደ 37 ነጥብ አምስት ሜትር ከፍ እንዲል አድርገን ይህንኑ 37 ነጥብ አምስት በኤልዲፒ ውስጥ እንዲካተት ለማድረግ ጥረት ተደርጓል በዚህ ኮሪደር ውስጥ የብስክሌት ሌን የግሪኒንግ ወይም ደግሞ የዛፍ መትከያ ቦታ ና የፔድስትሪያን ኮይ እንዲኖረው ተደርጎ አንድ ሳይድ ላይ ብቻ ነው ብስክሌት ሌን እንዲኖረው የተደረገው በዚያ መሰረት በሌፍት ሳይድ ያለው ሰፋ ያለ በራይት ሳይድ በኩል ግን የግደኛ መንገዱ እና የግሪኒንግ ቦታ ብቻ እንዲኖረው ተደርጎ ዲዛይን የተደረገ ነው በዚህ ኮሪደር ውስጥ አሁን ላይ ከዩቲሊቲዎችን የመቅበር ስራዎች የመሳሰሉት ነገሮች እየተጠናቀቁ ናቸው ኦልሞስት ተጠናቋል ማለት ይቻላል አንዱ ፈታኝ የነበረው አስፓልት ስራውን ቆርጦ የስዌር ላይን መዘርጋት ያስፈልግ ነበር ወደ ፔዲስትሪያን ወኮይ ውስጥ አደለም ያደረግ ነው አስፓልቱ ላይ ነው መሆን የነበረበትና እሱ በአስፋልቱን ቆርጦ በመቅበር እና ተመልሶ ያንን አንስቶ እንደገና መልሶ ዳም የፊሌ ማድረግ ስራ ተወሰነ ጊዜ የሚጠይቅ ነበር በእርግጥ የውሃ ቢሮ በፍጥነት እንዲሰራ ለማድረግ ጥረት አድርገናል አስፋልቱን ቆርጠን አንስተን አሁን የፊል ስራ እየተጠናቀቀ ነው ያለው የዩቲሊቲ ላይን የምንላቸው የአንደርግራውንድ መሄድ ያለባቸው በሙሉ ኦልሞስት ቀበና ያለው ተጠናቋል አሁን ኮንስትራክሽኑን ለመስራት የሚያስችል ምቹ ሁኔታ ፈጥሯል ቴምፖራሪ የሆኑ የኦቨርሄድ መብራት መዘርጋት ነበረብን ፖሎችን የማዛወር ስራ በተለይ መብራት ያላገኙ እንዳያገኙ መቆራረጥ እንዳይኖር ለጊዜው ፖሎችን የማዛወር ስራ ሰርተናል በዚህ ውስጥ ሰፋ ያሉ ቻሌንጆች ነበሩት ቦታው ላይ ቁመን ወይት እያደረግን ችግሩን ለመፍታት ጥረት ተደርጓል በዚህኛው ሴክሽን መነሳት ያለባቸውን ቤቶች አንስተናል ትክ ማግኘት ያለባቸው ኮንዶሚኒየም የቀበሌ ቤት ማግኘት ያለባቸው እንዲያገኙ ተደርጓል በዚህ ሴክሽን ላይ አሁን የአስፓልትም የተቆረጠውን አስፓልት መልሶ አስፓልት የማድረግ የፔዲስትሪያን ኮይን የመስራት ዩቲሊቲ ላይን በሙሉ የተቀበረ ስለሆነ የሚያስቸግር ገጽታ ያለው እኛ አሁን ያለነው ነው የካ ሴክሽን ላይ ነው ያለነው የእኛውን ኦልሞስት መንገድ አስፈላጊውን የከርብስቶን የታይል ማንጠፍ ስራ አስገብቶ መስራት የሚችልበት ደረጃ ላይ ነው ያለ እና በፍጥነት መጠናቀቅ ይችላል ከዛ ባሻገር ከተሻገርን በኋላ በናን ከተሻገርን በኋላ ኬንያ ኤምባሲ ላይ በጀርባ የሚሄደውም አስፓልት የማድረግ እና ስራ የመሳሰሉት ስራዎች እየተከናወኑ ናቸው በዚህ ውስጥ የመንገድ ዲዛይን በተወሰነ ደረጃ ያላለቀባቸው አካባቢዎች ነበሩ በጫካ ፕሮጀክት በኩል ያለው እሱ ትናንት ተጠናቋል አንዳንድ ጫፍ ላይ መሰራት የነበረባቸው መነሳት ያለባቸውን ቤቶች በማንሳት በኩል ትንሽ የተንጠባጠቡ አንድ ሁለት ካልሆነ በስተቀር ኦልሞስት ጨርሰናል እሱን የግንባታ ስራም እየቀጠለ ያለው ወረዳ ሰባት ወረዳ አምስት ኦልሞስት ብዙን ነገር እየጨረስን ነው ምሽትም ላይ ዛ አካባቢ ነዋሁን አጠቃላይ ማሽነሪዎቹን ወደዛ ዲፕሎይ አድርገን ነው ያለ ነው መብራት በዚህኛው ፍጥነት ፖሎቹን የማዘዋወር የመስመር ማዛወር ስራ አሁን እያከናወነ ነው ያለው ግን ኮንስትራክሽኑን ለማፍጠም ተጨማሪ የሰው ኃይል ይፈልጋል በዛ ልክ እየተሰራ ነው ያለው ኮንዴሚኒየም የደረሳቸዋሉ የቀበለ ቤት የደረሳቸዋሉ ዳታ ኦረዲ ፕሬዘንትድ ነው ትክ መሬት የማዘጋጀት ስራ በካ ሴክሽን አልቋል መሬቱን የማስተናገድ ስራ ነው አንዳንዶቹ የተቆራርጠው በአጥር እንድንዘጋቸው የተገደር ነው መሬቱን አግንተው ካልወጡ በስተቀር ትንሽ መቆየት አለባቸው ይህን ለማድረግ በመንገድ ስራው ባሪየር እንዳይሆን አጥረን መንገድ ስራውን እንድንሰራ አቅጣጫ አስቀምጠን ነው እየሄድንበት ያለ ነው እና በዚህ ላይ ብዙ በተለይ ይኛው ሴክሽን ፈተና የማይሆንበት ሁኔታ ይኖራል አመሰግናለሁ ብሩ አእምሮ የፈለቀው አዲስ አበባን እንደ ሶማ አበባ ለነዋሪዎቹ ምቹ ውብ የማድረግ ሀሳብ ከቤተ መንግስቱ ጀምሮ ገቢ የተደረገ አሁን ከተማ ውስጥ በሰፊው የሄደ ከመሆኑ ጋር ተያይዞ ይህ መንፈስ ይሄ ሀሳብ ሰው ተቀብሎት ከተቃውሞ ይልቅ ደጋፊ ሆኖ አጠቃላይ ለምናስበው ትልቅ ቪዥን አቅም እየሆነ ያለበት ነው ያለውና ኮሪደር ልማቱ ያንን አመላካች ነው አጠቃላይ የሆነ ያለው ነገር ይህ ሁሉ አይነት ተነሽዎችም ጭምር እየሰራን ሰው በምስጋና በደስታ ልማቱን እያገዘ ያለበት ሁኔታ አሳቡ ተጀምሮ ገቢራይት ተደርጎ እስካሁን የመጣ ናቸው ተጨባጭ ውጤቶችም አቅሚ የሆኑ በመሆናቸው ነው እና ከዚህ ጋር ተያይዞ እዚህ አመራር ከሰጡን በኋላ ኢሜዲት የካቴት 14 ቲም አደራጅተን በጋራ በኮሪደሩ ላይ የሚችሉ ጉዳዮች ላይ የጋራ ከፈጠርን በኋላ አውጥተን ስራ ተከፋፍለን የቅድመ ዝግጅ ስራ የማጽዳት ወይንም ደግሞ የወሰን የማስከበር ለኮሪደር ልማቱ የስራ ሶስተኛው ደግሞ የልማት በዋንኝነቱ በዲዛይኑ መሰረት መከናወን ያለባቸው ስራዎች መከናወን ብለን ነው ነው ማለት ነው ከቅድመ ዝግጅት አንጻር እንደተገለጸው የኮሪደር ልማቱ የሚነካቸውን የህብረተሰብ ክፍሎች የመንግስት ተቋማት የንግድ ድርጅቶች በተናጠልና በጋራ ያወያየ ናቸዋሉ በተናጠል ዋንቱ ዋን ኮሚኒኬት አድረግንበት በርከት ያሉ ነዋሪዎች ቀዎች ላሉ ሰዎች ደግሞ የሚነሱባቸው ቦታዎች ላይ እንደዚህ ሀሳቡን በጋራ በማስጨበት የሄድንበትና ከዛ ጋር በዚህ ተግባቦት እየተፈጠረ የሄደበት ያንን ውይይት ካደረግን በኋላ ተነሺ የሆኑ ቦታዎችን ቤቶችን ቋሚ ንብረቶችን ምልክት የማድረግና እሱን ተከትለን ራሳቸው በፈቃደኝነት የሚያነሱትን እንዲያነሱ ድጋፍ ይደረግልን በእናንተ በኩል ይነሳ ያሉትንም እንደዚሁ በተከታታይ የማንሳት ስራ የመስራት ስራ ነው እየተሰራ ያለው ማለት ነው ከአካሄድ አንጻር አረግ ነው በሜክሲኮ በኩል ሰፋ ያለ የሄርዝ ዎርክ ስራ ያለበት እሱም በሰፊው ሄደንበታል የረዘም ያለ ሎት ስለሆነ በወሎ ሰፈር ደግሞ እንደዚህ በአካርገን ከጀርባ በኩል የመጣንበት ሂደት አለ ማለት ነው ከዚህ አንጻር በርከት ያሉ ቤቶች ከኮሪደር ልማቱ ጋር ተያይዥነት ያላቸው ቤቶች አሉ። የግል መኖሪያ ቤቶች የግል ንግድ ቤቶች እነሱን ለይተን በመመሪያው መሰረት የካሳ የምትክ ቦታ የመለየ ስራዎች ተከናውኖ በርከት ያሉ ቤቶች አንስተናል ማለት ነው የቀበሌ ቤቶችንም ቅድም ክብርት ቲከንቴባ እንደገለጹት አብዛኛው ምርጫቸው ባቀረቡት ምርጫቸው የቀበሌ ቤት ወይ ኮንዶሚኒየም በዛ መሰረት ኮንዶሚኒየም በርከት ያሉ መቶ ሰባት የቀበሌ ቤቶች ውስጥ ከነበሩት መቶ ሁለቱ የኮንዶሚኒየም ቤት ተመረጡ እነዚህንም በምርጫቸው መሰረት ወደ ኮንዶሚኒየም ቤት እንዲሄዱ በማድረግ ሲሄዱ ተገቢው ክብር ተሰጥቷቸው ከተማ አስተዳደሩ ትራንስፖርት አርጎላቸው መጓጓዣ መቻችቶላቸው ከዛ ጋር ተያይዞን በቀጣይ የሚያጋጥማቸው ሌሎች ጉዳዮችም ካሉ ተከታትሎ የመጠየቅ ቤተሰባዊ ሁኔታ ጭምር እንዲፈጠር በማድረግ ስራው የተመራበት ሁኔታ ነው ያለው የፌዴራል የቤቶች ኮርፖሬሽን የንግድ ቤቶችም የመኖሪያ ቤቶችም በተመሳሳይ ሁኔታ አብረን ከተቋሙ ጋር የተቀናጀን የመራንበት እና ጥሩ ተግባቦት የፈጠረበት ሁኔታ ነው ያለው የመንግስት ተቋማትም የከተማ አስተዳደሩ የክልል የኦሮሚያ የፌዴራል የመሳሰሉት በርከት ባለ መንጉድ በዛ ሳይት የነበሩ ከመሆናቸው ጋር ተያይዞ ከነሱ ጋርም እየተግባባን እንድነሱ እያደረግን የሄንበት ሁኔታ ነው ያለው በአብዛኛው በጥሩ ሁኔታ የተፈጸመ ነው ቀለል ያለውን መፍጠን የተወሰነ የተወሳሰቡ መስሉ ጉዳዮች ላይ ደግሞ እያለፍን ጊዜ ሞስቱትን ጊዜ የወሰድን ግን ስራውን ከስር ከስር ሌሎችን እየፈጸምን ነው ሁኔታ ነው ያለው ከቤት አንጻር መነሳት ካለባቸው ከቤት አንጻር ከሜክሲኮ እስከ ወሎ ሰፈር ባለው ላይ አሁን ለምናስበው ለመንገድ ስራ ለእግረኛ ለአረንጓዴ ልማት የሚያስፈልጉ የአደናቃፊ የሆኑ ቤቶች አሉ። ከዛ ባሻገር በኋላ በኮሪደር ልማቱ በስፋት መልማት ያለባቸው በጣም ሻንቲ የሆኑ ቤቶች ልኑሮ የሚቻ ን ይህንን ከስር ከስያ ጸዳን ነው በቀጣይ ለመኖሩ ልማትም ምቹነት ለመፍጠር እንዲያስችለን ህብረተሰቡን እያወያየን ተለዋጭ ቤቶችን እያመቻቸንላቸው በስፋት የምሄድ ስራዎች እያከናወንን እንገኛለን ማለት ነው የተወሰኑ የጊዜ የወሰዱብን ቅድም ክብርት ከንቲባም እንደገለጹት በተለይ ከፌዴራል የልማት ድርጅት ተቋማት ጋር ከመብራት ከቴሌ ከቤቶች ኮርፖሬሽን ጋር ያለው ቅንጅት እጅግ ያማረ ነው መጠናከር ያለበት ማድረግ ያለበት ነው ወደ ሌሎች መስፋት ያለበት ነው ከዚህ ጋር ተያይዞ በርከት ያሉ ስራዎች ተሰርተዋል ከመብራት አንጻር የአገልግሎቱም እንዳይቋረጥ ማሸጋገር ይጠይቃል ወደ ውስጥ ገባ ብሎ ሌላኛው መስመር መተካት ስላለበት እሱ ጋር ያሉ ሰፋ ያሉ ስራዎች ከመሆናቸው ጋር ተያይዞ በተለይ ከወሎ ሰፈር እስከ ጎተራ ያሉት ላይ አይ ቲንክ በዚህ ሁለት ቀን ውስጥ ያልቃል እነሱ ካለቁ ሙሉ በሙሉ አካባቢውን የማጽዳት ስራ የምንሰራ ይሆናል ከቴሌ አንጻር በተመሳሳይ ሁኔታ ከሳር ቤት ወደ ቄራ በሞስቶ ጋር ከአዲስ መንገድ ግንባታ የነበረ ከመሆኑ እና አዲስ የተከነባ ከመሆኑ ጋር ተያይዞ እሱ ጋር ርክክብ ከተማ አስተዳድሩ ያልፈጸመው ና ተጨማሪ ስራዎችን ለመስራት የተወሰነ ጊዜ የወሰደ ስለሆነ በውስጥ ያሉ የተቀበሩ ኬብሎችን ለማንሳት ቴሌ የተቸገረበት አግባብ አለ እሱንም እንደዚሁ የተወያየን እየፈታን የምንሄድ ይሆናል ማለት ነው ስለዚህ በአብዛኛው ስራዎቻችንን የወሰነ ማስከበር ተነሽ የሆኑ ጉዳዮችን በጥሩ ሁኔታ እየሄዳ ያለበት ሁኔታ ነው ያለው በቀሪ ጊዜ ውስጥ የጎደሉትን እና በእኛ ቅም ልፈጸምች የሚችሉትን ከፈጸምን የወሰን ማስከበር ስራው የተሟላ ይሆን ይችላል ከልማት አንጻር ሜክሲኮ አካባቢ የመንገድ ማካፋዩ ላይ ያለውን በሙሉ አንስተን የአቃፊ የአረንጓዴ ልማቱን ከርቭስቶን ጨርሰን አፈርሙሊት ተከናውኖ የግሪነሪ ስራ የተሰራ ነው አሁን ትላንት ማታ ጀምሮ የዘንባባ መትከል ስራ ጭምር እየተከናወነበት ያለና ለመንገድ ስራው ፈረሳ የፈረሱ አስፋልቶች መልሶ የአስፋልት ግንባታ ስራ እየተከናወነ ያለበት ሁኔታ ነው ያለው ና ሜክሲኮ ጋር ያለው ሁኔታ ቅድም ያነሳ ጉዳዮች ከተስተካከሉ በፍጥነት ጨርሰን ወደ ሌሎቹ መሻገር የምንችላቸው ይሆናል ማለት ነው ከኮሪደር ልማቱ ጋር ተያይዞ የተወሰኑ ድጋፍ የሚሹ ብዬ ማነሳቸው ሪሎ ማድረግ የምንችላቸው የቄራ የፔፕሲ ፋብሪካ የጎተራ እነዚህ በቀጣይ ቦታ አመቻችቶ አዋይተናቸዋል ፍቃደኞች ናቸው እነሱን ወደ ተመደበላቸው ቦታ የማንቀሳቀስን አካባቢውን የማጽዳት ስራ ግን የተወሰነ ጊዜ የሚወስድ ይሆናል ማለት ነው ከዚህ ጋር ተያይዞ አብዛኛዎቹ ስራዎቻችንን መስመር እየያዘ ያለበት ከመሆኑ ጋር ተያይዞ በተቻለ ፍጥነት መሄድ ከቻል ና ቅድም ያነሳናቸው ጉዳዮች መታገዝ ከቻል እኛ እስከ በተባለው ጊዜ ውስጥ እስከ ግንቦት መጨረሻ አካባቢ ያንን ማስተካከል እንችላለን አይ ቲንክ እነዚህ አሁን የሚሰጡ ተጨማሪ አቀሞችም ጭምር ተጠቅመን በቀሪ ጊዜ ላይ ርብር ማድረግ ከቻል በአጭር ጊዜ ውስጥ የኮሪደር ልማቱ ፌዝ ዋኑን ማለት ነው ጨርሰን ልንወጣ እንችላለን አመሰግናለሁ አመሰግናለሁ ክቡር ጠቅላይ ሚኒስትር የእኛ ኮሪደር ከቦሌ ኤርፖርት መገናኛ ሲ ነው በዚህ ኮሪደር አጠቃላይ 10 ነጥ 5 ኪሎ ሜትር ነው የሚሸፍነው። በዋናነት የመጀመሪያው በሁለት ክፍለን ነው ይሄንን ኮሪደር አሁን ለመስራት ጥረት እያደረግን ያለ ነው ከኤርፖርት እስከ መገናኛ ያለው የአራት ነጥብ ዘጠኝ ኪሎ ሜትር አለ ሁለተኛው ከመገናኛ ሲኤምሲ የ ስድስት ኪሎ ሜትር ነው የሚሆነው የመገናኛ ሲኤምሲ ከዚህ ስራ አቅጣጫ ከተሰጠም በኋላ ነው ወደ ኤልዲፒ ጥናትና ወደ ዲዛይን ስራ የገባ ነው መጀመሪያ በነበረው የኮሪደር ጥናት ውስጥ ዲዛይን ስላልነበረው በሁለት ከፍለን ነው ያለ ነው የእነዚህ ኮሪደሮች እንግዲህ ምናልባት ክቡር ጠቅላይ ሚኒስትርም ባለፈው በነበሩት ገለጻ በደንብ ሲያብራሩት የነበረው ነው በተለይ የኤርፖርት መገናኛ ኮሪደር ሰፋፊ ብሎኮች ሰፋፊ መሬቶች ለረጅም ዘመናት ክፍት ሆነው ምንም አገልግሎት ሳይሰጡ የቆዩበት ትልቅ ሀብት ይዘን ሳንጠቀምበት የቆየን መሆኑን ገባ ብለን ስናየው ደግሞ የበለጠ ለመረዳት ችለናል እዚህ ኮሪደር ላይ እንግዲህ አየር መንገድ አለ አዲ ስቴዲየም ዊንዶስ ኦፍ አፍሪካ ፕሮጀክት አለ ከዛ ውጭ ግን ያሉት በአብዛኛው በሚባል ደረጃ ገራዦች የመኪና ዴፖ እንደና ሚቼ ደግሞ ከ14 ሄክታር በላይ በአብዛኛው በሚባል ደረጃ ክፍት ሆኖ የቆየ መሬት የአንበሳ ባስ ዴፖ ወደ 10 ሄክታር የሚሆን ቦታ እንደዚህ አይነት ሰፋፊ ኒያላ ሞተርስ ሞይንኮ ያሉበት ነው ይሄ ኮሪደር በአብዛኛው ማለት ነው እና ጥቂት የሆኑ ነዋሪዎች የቤት መኖሪያዎች የነበሩበት ከዛ ውጪ ለልማት በተገቢው ሳንጠቀምበት የነበረ ነው በዚህ ምክንያት ቀንም ማታም ምንም አይነት እንቅስቃሴ ያልነበረው የኢኮኖሚም የሰውም እንቅስቃሴ የሌለው በአብዛኛው የጸጥ ያለ አካባቢ የነበረ ነው እና ይሄ ኮሪደር ለዚህ አካባቢ ትልቅ ጸጋ ይዞ እንደሚመጣ በደንብ አይተናል በመኖሪያ ቤትም በኢኮኖሚ እንቅስቃሴውም የከተማውንም አጠቃላይ ገጽታ በመቀየር በኩልም ትልቅ ፋይዳ ያለው እንደሆነ አይተን ነው እየሰራን ያለ ነው መንገዱንም ዲዛይን ሲደረግ ይሄንኑ ታሳቢ ተደርጎ ብዙ ነገሮችን እንዲያካትት ጥረት እየተደረገ ነው ያለው እንግዲህ ከዚህኛው ኮሪደር አንጻር በአብዛኛው በሚባል ደረጃ የወሰን ማስከበር ስራዎችን ጨርሰናል እንዳልኩት የመንግስት ተቋማትና ጥቂት መኖሪያ ቤቶች ስለነበሩ እነዚህን የማጣት ዎችን ሰርተናል መንገዱ በከተማችን ካሉት ሰፋፊ መንገዶች ከሚባሉት የመጀመሪያው ትልቁ ነው የሚሆነው ከሰባት ሰባ ስምንት ሜትር ስፋት ያለው ባለ አምስት ሌን መንገድ ነው የሚሆነው በእግረኛ የባይክ ሌን ና እንደዚሁም ሰፋ ያለ የግሪን ስፔስ እንዲኖረው ነው ታሳቢ ተደርጎ እየተሰራ ያለው መንገዱ የእግረኛ ማቋረጫዎቹ በ ስእና እና በኦቨርፓስ እንዲኖሩት ታሳቢ ተደርጓል ወደፊት እንግዲህ የአዳ አበባ ስቴዲየም ሲጠናቀቅ የሚኖረው የሰው እንቅስቃሴ በዊንዶስ ኦፍ አፍሪካ ሲጠናቀቅ የሚኖረው የሰው እንቅስቃሴን ታሳቢ በማድረግ እዚህ ኮሪደር ላይ ሊኖረን የሚችለው የእግረኛ እንቅስቃሴ ግምት ውስጥ ያስገባ የአንደርፓስም በዚሁ ኮሪደር ላይ እንዲኖር ታሳቢ ተደርጓል በዚህ ኮሪደር የመንገድ ስራውን አሁን ለመጀመር የሚያስችል የኮንትራክተር ልይታ ተደርጓል አማካሪ ስራ ቀደም ብሎ የጀመረው ኮንትራክተር ቀደም ብሎ የኢምፔሪያል መሻገሪያ ድልይን የሰራው የቻይና ኮንትራክተር ነው እዛ እንዲገባ ታሳቢ ያደርግ ነው ቀሪው እንግዲህ ከሴምሲ ወደ መገናኛ ያለው ላይ አጠቃላይ ኮሪደሩን ደረጃውን በጠበቀ መንገድ መልማት አለበት ብለን የዚህኛውንም የመንገድ ስፋት የ60 ሜትር ሆኖ ነገር ተጨማሪ የግሪን ኤሪያዎች በሁለቱም ሳይድ አምስት አምስት አጠቃላይ ሰባ ሜትር ስፋት እንዲኖረው ነው ታሳቢ ተደርጎ እየተሰራ ያለው በዚህ መንገድ ስንሄድ ወደ ሀያ ሰባት የሚሆኑ ህንፃዎች ስትራክቸራል ፕላኑም ባስቀምጠው የሀምሳ ሜትር መንገድ ስፋት እንኳን ለማስገሄድ የሚነካቸው ፊት ለፊት አስፓልት ላይ ያሉ አጋጥመውናል ከዛ ውጭ ግን በአብዛኛው የሃይማኖት ተቋማትና የተወሰኑ የግለሰብ ሱቆች ናቸው ያሉት በዚህ ኮሪደር ላይ ይህንን በዚህ አንድ ወር ውስጥ ከተሰጠን በኋላ ይህና ሳይምንት የኤልዲፒውን ጥናት ከሞላ ጎደል አጠናቀናል የመንገድ ዲዛይኑንም እየጨረስን ያለ ነው አማካሪ ማንዲስ ቀጥረን የወሰን ማስከበር ስራዎችን በዚህ ሳምንት ጀምረናል በሁለት ቀናት ውስጥ ይጠናቀቃል ትናንት በአብዛኞቹ ቀደም ብለን በአንድ ወር ውስጥ ከነዋሪው ጋር ውይይት በማድረጋችን ትልቅ ትብብርም በህብረተሰቡ ስለነበረ ትናንትና አብዛኛውን የወሰን ማስከበር ስራ ጨርሰናል በዚህ ሁለት ቀን ውስጥ ሙሉ ለሙሉ የሚጠናቀቅ ነው የሚሆነው በዚህ ኮሪደር ላይም እንደ ሌሎች ሲያቀርቡ እንደነበረው በጣም በሚገርም ሁኔታ የህብረተሰቡ ትብብር በጣም ለኛም ትልቅ አቅም ሆኖናል በተለይ ሃይማኖት ተቋማት አሁን እዚህ በሲምሲ መንገድ ላይ ትላልቅ የሃይማኖት ተቋማት አሉ በዙሪያቸው ሰፋፊ ሱቆች ያሉበት ሲምሲ ሚካኤል ሲምሲ ቤተ ክርስቲያን እነዚህ አካባቢዎች ሰፋ ያለ ቦታ ያላቸው ከእነሱ ጋር ሙይት ስናደርግ አንደኛ የሃይማኖት ተቋማቱን ገለጥ ቢደረጉ ለነዋሪው ቢታዩ ውበታቸውም መንፈስ የሚያድስ ግሪን ቢሆኑ ከእምነቱ ተቋም ጋም ትልቅ ውጤት የሚያመጣ እንደውም ለህብረተሰቡ የሚጠቅም እንደሆነ ውይይት አድርግን እነሱም ይሄው በውስጣቸው እንደነበረ አነሱልን በዚህ መሰረት እንደውም ከመንገዱ ከሚያስፈልገውም ትንሽ ለቀቅ አድርገው ጭምር ዙሪያቸውን ያሉ ሱቆችን በአብዛኛው የህንፃ መሳሪያ ሱቆች ና የተለያዩ ሸቀጣሸቀጥ መሸጫዎች የነበሩትን የማጽዳት ስራዎች በትብብር እየሰሩ ነው ያሉት ይሄ በጣም ልማቱን ህብረተሰቡ እንደሚፈልገው በተጨባጭ ያረጋገጥንበት ለእኛም ትልቅ አቅም የሆነ ስራ ነው በዚህ ላይ ጥሩ እየሄድን ያለ ነው በአጠቃላይ በእኛ በኩል የተሰጡን ስራዎች እናሳካለን በሀብት በማፈላለግ በኩል ምናልባት እነዚህ ያገኘናቸው መሬቶች በፍጥነት ወደ ሀብትነት መቃየር ከቻል ለፕሮጀክቱም ትልቅ አቅም ይሆናል የሚል እምነት ን ያለኝ አመሰግናለሁ የኛ ከቦሌ እስከ አራት ኪሎ ድረስ ያለው ኮሪደር ነው ያንን ኮሪደር በአምስት ዞኖች ከፍለናቸዋል የመጀመሪያው ከቦሊቪያ ኤፒ ተርሚናል ጀምሮ እስከ ሚሊኒየም መዳረሻ ድረስ ያለው ነው ያ ዌልካሚንግ ና አራይቫል ኤክስፒሪንስ ማንኛውም ሰው መጀመሪያ ወደ ሀገር ውስጥ ሲገባ የሚኖረውን ኤክስፒሪንስ እና ፊቸሮችን በተቻለ መጠን ፈርስት ኢምፕሬሽን ዘ ላስት ኢምፕሬሽን የሚባለውን ነገር ስለሚይዝ በተቻለ መጠን ኢትዮጵያ በርካታ የባህልና የታሪክ ባለቤቶች መሆኗን ማሳየት የሚችሉ አይካኒክ ሪፕሬዘንቴሽኖች እዛ ቦታ ላይ አስበናል ከዛ በተጨማሪ አዲሱ ከቦሌጎሮ የሚሄደው መንገድ መቶ ወደ ቪአይፒ በሚታጠፍበት ጊዜ በጣም ቀጭን አውሮፕላን ውስጥ ካለበት ቦታ ድረስ በጣም ቀጭን ሁለት ሁለት ሌን ያለው መንገድ ስለሆነ እሱን ወደ ሶስት ሌን አስፍተን የትራፊክ ፍሰቱን የበለጠ ለማሳለጥ የምንሞክርበት አግባብ እንዲኖር አድርገን የሰራ ነው መንገዱ ነባሩ መንገድ አርባ ሜትር ብቻ ስፋት የነበረው ሲሆን አብዛኛውን ጊዜ ማታ ማታ ብዙ ግረኛ የማይታይበት እና ዴድ የሆነ ኮሪደር ነበረ ያ ኮሪደር መሰረታዊ ችግሩ ሰፊና ምቹ የሆኑ እግረኛ መንገዶች እንዲኖሩት ለማድረግ አምስት ሜትር የነበረውን እግረኛ ሳይክልን ጨምሮ ፕላንቲንግ ስትሪፕን ጨምሮ አስ አስር ሜትር በግራና በቀኝ እንዲኖር አድርገናል አሁን ባለው ሁኔታ የመንገድ ኮሪደሩ የአፈር ቆረጣና ሙሌት ስራዎች ቦሌ መረር አፈር ያለበት ስለሆነ ማስፋፊያዎቹን የብላክኮተን ትሪትመንት ስራዎች እየሰራን ነው ከዛ በተጨማሪ አንጥብ ሶስት ኪሎ ሜትር የሚሆን ሪቴኒንግ ጎል ስራዎች አሉ ከሱ መካከል ወደ ሁለት መቶ ሜትሩን እየሰራን እንገኛለን ቦሌን አክቲቭ እንዳይሆንና ሰው እንዳይንቀሳቀስበት እንዳያመሽበት ወደ የድሮ የነበረውን ካራክተር እንዲያጣ ያደረጉት ሁለት ነገሮች ናቸው አንደኛው ፓርኪንግ ነው ፓርኪንግን በተመለከተ እዛ ኮሪደር ላይ አንደኛው ኖክ ጂፕላስ ሰርቲን የሆነ ህንፃ እየሰራ ነው ከዛ መካከል አስሩ ፍሎር ፓርኪንግ ያለው ነው ፍሬንድሺፕ ፊት ለፊት ከዛ በተጨማሪ ግን ፖኬት ስፔሶች እየፈለግን ሰርፌስ ፓርኪንግ ምክንያቱም ሰው ካላቆመና በቀላሉ አክሰሰብል ካልሆኑ እነዛ ፋሲሊቲዎች ዳይናሚክ ስፔስ መፍጠር አንችልም በሚል እሱን ይዘናል ሌላኛው 54 የሚሆኑ የኪራይ ቤቶች ህንፃዎች አሉ 54ቱን በተለይ ግራውንድ እና ፈርስት ፍሎሮቹ ሞር አክቲቭ ዳይናሚክ ለማድረግ ኮሪደሩን መኖሪያ ቤት የሆኑትን ከኪራይ ቤቶች ጋር ተነጋግረን ወደ አክቲቭ የሆኑ ቢቨሬጅ እና ፉድ አውትሌቶች የበለጠ ሰውን ሊያቆዩ የሚችሉ ኢንተርቴንመንት ዞኖችን ለመፍጠር ዲዛይኖቻችን እየጨረስ እንገኛለን የኪራይ ቤቶች በዚህ አጋጣሚ ሙሉ ለሙሉ የሰጠናቸውን ሀሳብ ለመቀበል ላሳዩት ዝግጁነት እና በፍጥነት ወሰኖቹን ስላነሱልን ማመስገን እወዳለሁ ሌላኛው ከደንበል እስከ ወሎ ሰፈር ያለው ዞን ነው የአብዛኛዎቹ በተለምዶ የተወካዮች ምክር ቤት አባላት ይኖሩባቸዋል የሚባሉት ቤቶች ላይ በጣም ሰፋፊ በርካታ ነዋሪዎች አሉ ነገር ግን እዛ አካባቢ ያሉት ፖኬት ስፔሶች ከመኪና ማቆማነት የዘለለ ምንም አይነት ሚኒያ የላቸውም ከ1 ሜትር ካሬ እስከ ሺ ሜትር ካሬ በህንፃዎቹ መካከል ስፔሶች አሉ ስለዚህ አሁን ባለው ሁኔታ እዛ አካባቢ ያለ መዝናኛ መጫወቻም መቆያም ቦታ ስለሌለ የህፃናት መጫወቻ ቦታዎች እዛ አካባቢ ዲዛይን ተደርገዋል ያ መንገድ በዋነኛነት የአፍሪካ ዌይ ነው የኢትዮጵያ ዌይ ብቻ ሳይሆን የቦሌ ኮሪደር እንደሚታወቀው አፍሪካን አቬኑም ተብሎ ነው የሚታወቀው ስለዚህ አፍሪካነትን ሪፕሬዘንት ማድረግ የሚችሉ አይካኒክ ሪፕሬዘንቴሽኖች ና ስታቾች እዛ መንገድ ላይ ዲዛይን አድርገናል በሌላ በኩል ጀምሮ ጀምሮስ ደንበል ያለው አንደኛው ኢሰማኮ ጎን ያለ ሽብር ሰማዕታት ሀውልት አለ አሁን ያለበት ሁኔታ በጣም ጨለማና ማንም ሰው ያናገር ኳቸው አብዛኛዎቹ ሰዎች ሊያዩትም ገብተው የማይተው ታያቁም መኖሩ ሪፕሬዘንትድ አደለም ስለዚህ ዛ አካባቢ በደንብ ሰፋ አድርገን ከይሰማኩ ያለውን መሬት ጨምረን ኔቨራጌን መቼም ምንጊዜም እንዳይደገም በሚል ቴማቲክ ሪያ የበለጠ ፐብሊክ ስፔሶች ጨምረንለት በጣም ሳቢ እንዲሆን አድርገን ዲዛይን አድርገናል በሌላ በኩል እዛ ኮሪደር ላይ ትልቁ ችግር የነበረው ለአፍሪካ ህብረት ጥሩ ከተሰሩት ስራዎች መካከል የተለጣጠፈ በጣም በርካታ ማስታወቂያዎች ነበሩ እሱ ወደ ዲጂታል እየተቀየረ ይገኛል እሱን የበለጠ ስታንዳርድ የሆነ የማስታወቂያውን ሳይዝ እና ፕሌስመንት ሎኬሽን በትክክል ለማስቀመጥ ሞክረናል ስማርት ስትሪቶች ሊያደርጉ ከሚችሉት መካከል ስትሪት ፖሎቹ ናቸው ስትሪት ፖሎቹ ዋይፋይ አላቸው ኤልኢዲ ስክሪን ያላቸው ስማርት ላይቲንግ ያላቸው ፖሎች በሸራተን መንገድ እንደተሰራ ሁሉ እዚህም ላይ ይሰራል ፓርኪንግ ብለን የለየናቸው ቦታዎች ላይ ኤሌክትሪክ ቻርጂንግ ስቴሽኖችን አቬል እናደርጋለን ለኢንቴሊጀንት ትራንስፖርት ሲስተም እንዲሆን አንደርግራውንድ ኬብሎች እንሰራለን ተጨማሪ ፍላጎት አለን ስላሉ ዩቲሊቲ ተቋማት የዚህ መንገድ ወደፊት እንዳይቆረጥ የዩቲሊቲ ደክቶችን የዚህ መንገድ አካል አድርገን ምንሰራበት አግባብ አለ ሌላኛው ሳይክል ሌኖቻችን ያው ሁሉም ኮሪደሮች አብዛኛዎቹ ኮሪደሮች ላይ እንዳሉት ሁሉ በግራም በቀኝም ሳይክል ሌኖች አሉን ሌላው አዲስ አበባ የማተኛ ስማርትና አረንጓዴ ከተማ መሆን አለባት የሚለውን ቴማቲክ ኤሪያ እዚሁ ላይ አንደኛ ሪፕሬዘንት ማድረግ የምንችለው ማትተኛ እንዲሆን እዛ አካባቢ ላይ ያሉት ሱቆች እስከ ና እስከ አራት ሰዓት አምሽተው እንዲሰሩ አንደኛ ኮሚትመንት እንዲወስዱ ነው አንደኛው የዛ መንገድ ላይ እንትን እያልን ያለ ነው ኪራይ ቤቶችም አንደኛ አስገዳጅ በሚያከራይበት ጊዜ ይህንን ኮሚትመንት ለመውሰድ ፍቃደኛ የሆኑ ሱቆች መሆናቸውን ለማረጋገጥ ይሰራል ሌላኛው የስትሪት አሚኒቲስ ስትሪት ፈርኒቸሮች አካል የሚሆኑ መቀመጫዎች ሞደርን ስትሪት ላይቶች የቆሻሻ መጣያዎች እና ዳይናሚክ ፐብሊክ ስፔሶችን አብረን የምንፈጥርበት አግባብ ይኖራል ከወሰን ማስከበር ጋር በተያያዘ ወደ 19 የሚሆኑ አጥሮችና የሚነሱ ቤቶች ነበሩ ከነዛ መካከል 17ቱ ብቻ ናቸው የሚቀሩት ከዛ በስተቀር አብዛኛዎቹን ለማንሳት ተሞክሯል ሌላኛው ከቴሌ አንጻር ከ23 ፖሎች በስተቀር 61ዱን ያነሳበት አግባብ አለ መብራት አይልም ፖሎች ውስጥ ሰማኒያዎቹን አንስቶ ሌሎቹንም በአጭር ጊዜ ውስጥ ለማንሳት በትኩረትና በረበረብ እየሰሩ ይገኛሉ በዚህ አጋጣሚ ዩቲሊቲ ተቋማት ክቡር ጠቅላይ ሚኒስትር እርስ በሰጡት አቅጣጫ በምንፈልጋቸው ጊዜ ሁሉ ላረጉት ርብርብና ድጋፍ ማመስገን እወዳለሁ ሌላኛው በጣም ቦሌ ላይ ትልቅ ተሞክሮ መሆን የሚችለው ህንፃዎቹ መንገዶቻችን ዳር ላይ አልነበረም ህንፃዎቹ የተሰሩት ድሮ የተሰሩት የኪራይ ቤቶች ቤቶች በቂ ባክ ኖሯቸው አምስትና አስር ሜትር እየራቁ መሰራታቸው ቅድም ክብርት ከንቲባም እንዳነሱት ጥሩ ተሞክሮ ሆኖ ሌሎቹም መንገዶቻችን ላይ ከአሁን በኋላ ህንፃዎች ሲሰሩ በቂ ሴት ባክ ኖሯቸው እንዲሰሩ ሚለው ትልቅ የወሰድ ነው ሌሰን ነው ሌላኛው የከለር ኮድ እና ለአፍሪካ ህብረት እንግዲህ የተሰሩ እንዲሁ ለማድመቅ በሚል በስትሪፕ ላይቶች ብቻ ስታንዳርዱን ባልጠበቀ ሁኔታ ግን ህንፃዎቹን ለማሳመር ስትሪፕ ላይቶች ብቻ ተሰርተው ነበረ ነገር ግን የከተማችን የግንባታ ፍቃድና ቁጥጥር ባለስልጣን በተሰጠው አቅጣጫ መሰረት መነሻ የፋሳድ ላይት ስታንዳርድ አዘጋጅቷል ያን መሰረት ተደርጎ እያንዳንዱ ህንፃ ላይ ፍቃድ አግኝቶ አካባቢውን በሚመጥን ሁኔታ የህንፃውን ውበት በሚያጎላ ሁኔታ ብቻ መሆኑ ተረጋግጦ ፍቃድ አግኝቶ እንዲሰራ ነው ለማድረግ እየተሞከረ ያለው ሌላኛው አንደኛው ዞናችን ከስጢፋኖስ ወደ ላይ ያለው እስከ አብረሆት ድረስ ያለው ሩት ላይ በተለይ አብዛኛዎቹ የለሙ ቢሆኑ ሂልተን ክፍት አድርጎ አጥሮቹን የበለጠ እንዲታይ በሚል በሰጡት አቅጣጫ መሰረት ዲዛይኖቹን እያጠናቀቁ ነው በአጭር ጊዜ ወደ ግንባታ ይገባሉ ሌላኛው ልማት ባንክ ጋር ያለው በጣም የሚያምር ለፐብሊክ ስፔስ ከፍት የሆነውን ቦታ ወደ ፕላዛነት የምንቀይር ይሆናል አፍሪካ ኢትዮጵያና አዲስ አበባ ፓርክ ተብለው የነበሩት መሀል ላይ ከስጢፋኖስ ወደ ላይ ያሉት ፓርኮች ከፈትፈት አድርጎ ሞር ፐብሊክ ስፔስ እንዲኖራቸውና ለህዝብ ሞር አክሰሰብል እንዲሆን የማድረጉን ስራ ምንሰራ ይሆናል አጠቃላይ ኮሪደሩን በተመለከተ ያለኝ ሪፖርት ይሄ ነው እጅግ በጣም አመሰግናለሁ መልካም የቀረበው ሪፖርት የሁሉም ኮሪደር ገላጅ ነው ስራው ደረጃ ላይ እንዳለም ያመላክታል በዚሁ አግባብ ዲስፕሊን ከመራ ነው ልናሳካው እንደምንችል ጥሩ ማሳያ ተደርጎ ሊወሰድ ይችላል በመጀመሪያ የዚህ የኮሪደር ልማት አዲስ አበባን መልሶ የማልማት ስራ አላማው ምንድን ነው ለምን አላማ ነው የሚሰራው የሚለውን እኛም የሚያደምጡን ሰዎች መገንዘብ አለባቸው የዚህ አዲስ አበባን አፍርሶ የመስራት መልሶ መገንባት የማጽዳት ስራ ዋነኛ አላማው ለህዝባችን አመታት በፊት የገባ ነው ቃል አለ አዲስ አበባ እንደ ስሟ አዲስ እናደረጋለን እንደ ስሟ አበባ እናደረጋለን ለነዋሪዎቿ ምቹ ያል ነው ቃል ዝም ብሎ ንግግር ሳይሆን በተግባር የሚተረጎም መሆን አለበት ያ ደግሞ የሚያስከፍለው ዋጋ አለ አሁን እንዳነሳችሁት ቃል ገብተን የገባነውን ቃል መፈጸም የማንችል ሰዎች ከሆን የምናስበውን የተሻለ ሀገር የተሻለ ልማት እና ብልጽግና ማረጋገጥ አይቻለም ዋነኛ አላማው ለህዝባችን ቃል ገብተናል ከተማችንን መቀየር አለብን አዲስ አበባ ቢያንስ በአፍሪካ በከፍተኛ ደረጃ ከሚጠቀሱ ሻል ያለ ካፒታል ሲቲዎች ውስጥ አንዷ መሆን አለባት ከተቻለ ቀዳሚ መሆን አለባት ያን ለማድረግ ነው የሚሰራው ፒያሳንን ብንወስድ ዝም ብሎ ፒያሳ የሚባል ተረት ይሆን እውነተኛ ፒያሳ እንድትሆን እውነተኛ ፒያሳ ሆና አበባ እንብርት ሆና አበባ ሴንተር ሆና ያማረች ተዋበች ሰዎች ሄደው ሊያዋት የሚናፍቋት ከባቢ እንድትሆን ነው አሁን በተጀመረው ስራ እኔ እምነት ከአመት እንደዚህ በኋላ ትክክለኛውን ፒያሳ የምናገኘው አሁን ይመስለኛል የፒያሳን አክልም ውበት ያለው የአዲስ አበባ አካባቢ አይፈጠርም ያን ያመጣው ግን አድዋ ሙዚየም መዘጋጃ ቤት መስራቱ ቸርችል ጎዳና የፍሬንድሺፕ ስኩዌሮች አሁን ደግሞ ሪቨርሳይዱ ሲገናኙ ነው በሙሉ ፒያሳም ከፍ የሚያደርገው እነዚህ ዶቶች ለምሳሌ እዚህ አካባቢ ይሄኛው ፓላስ ታችኛው ፓላስ ሳይንስ ሙዚየም ቀላል ስራዎች አይደሉም ብቻቸውን በጣም በጣም የሚያምሩ ናቸው ግን ካልተያያዙ በስተቀረ የከተማ መልክና ውበት አይኖራቸውም ዋነኛው አላማው ከተማ ውስጥ የጀመርናቸውን በዶት ደረጃ የሚጠቀሱ ቦታዎች አያይዘን ማንም ሰው ሳንገልጥለት ሳንነግረው የከተማውን ውበት የከተማውን ሲምለስ መተሳሰር ማየት እንዲችል ነው አሁን ሰው ገላጭ ቀር ተቀምጦ ካላስረዳ ውስጥቀረ ሲፈርስም ሰው አይገባውም ሲሰራም ሰው አይገባውም ምክንያቱም በተናጠል ያለ ጉዳይ ስለሆነ ተሳስሮ አይታይም እነዚህን ጉዳዮች ወደኋላ መለስ ብሎ ማየት የሚፈልግ ሰው አንደኛ የብልጽግና ሳይሆን ብልጽግና ሳይፈጠር ኢህአደግ የመጨረሻው ጉባኤ ሀዋሳ ላይ ሲደረግ ሀዋሳ ስታዲየም በመዝጊያው በነበረው ንግግር አዲስ አበባን በሚመለከት የተቀመጠውን ሀሳብ ተመልሶ ሪፈር ማድረግ ያስፈልጋል የዛሬ አምስት ዓመት ተኩል ገደማ ሁለተኛ ከንጦጦ ጀምሮ የተሰራው ስራ በዶኪመንተሪ በተሰራው ዶቶች የማገናኘት ስራ ውስጥ አሁን የሚባሉት ህልሞች በግልጽ እንዴት ማመላከት ተሞከረ ተመልሶ ማየት ይቻላል ቪዲዮ ስላለ ሶስተኛ በቅርቡ ካብኒ አባላት ስናወያይ እና ዶቶቹን ስናገናኝ ምን አይነት መልክ መፍጠር እንደምንችል ያስቀምጥነውን ዶኩመንተሪም እሱም ማየት ይቻላል ዝም ብሎ በድንገት የተገባበት ጉዳይ ሳይሆን ታስቦበት ታቅዶበት ተጠንቶ የተገባ ስራ ነው በተደጋጋሚ እንዳነሳውት አዲስ አበባ ላይ ለውጥ ማምጣት እንችላለን የሚለው ጉዳይ ከከፍተኛ የስራ ኃላፊዎች ጋር ስንወያይ አይቻልም አዲስ ከተማን ገንባ እንጂ አዲስ አበባ ሊለወጥ አይችልም የሚል አቋም የነበራቸው ሰዎች በርካታ ናቸው አዲስ አበባ መቀየር አይቻለም አዲስ አበባ መቀየር ይቻላል የሚል ሀሳብ የነበራቸው ሰዎች አንደኛ አብዛኛው የቀበሌ ቤት ነው ሁለተኛ የክራ ቤቶች ነው ሶስተኛ የመንግስት መስሪያ ቤቶች ናቸው አራተኛ ደግሞ ለአንድ ስኬፑ እንደምታዩት ከተሰራበት ሊያምር ይችላል ከተማውን የሚያቋርጡ ትላልቅ ወንዞች አሉ እነሱን ካለማን መልሶ ግንባታ ከተማው ከተማውን ማስዋብ ይቻላል አዲስ ከምንሰራ ብዙ ጊዜ ይፈልጋል ብዙ ገንዘብ ይፈልጋል ብዙ ጩኸት ያስነሳል ግን ለትውልድ ጠቃሚ ስራ ይሆናል የሚል ሀሳብ ተይዞ ነው በተለይ በተለይ ፒያሳ የሚባለው አራት ኪሎ የሚባለው አካባቢ መቼም ስም ከግብር ጋር እንደማሄድ አንዱ ማሳያ ፒያሳ ነው እጅግ ኋላ ቀር የሚባል የኑሮ ሁኔታ በከተማችን ውስጥ ካለ እዚህ ፒያሳ 4 አካባቢ ነው እንደ ሀገርም እንደዚህ አይነት ቆሻሻ ቦታዎች ያሉ አይመስለኝም ገጠር ያማረ ቤት ላይሆን ይችላል ግን ሰው በየጓሮ ቆፍሮ ሽንት ቤት አለ እዚህ እንደዛ አይደለም ሻወር ሽንት ቤት ማለት በጣም በጣም አስቸጋሪ ነገር ነው ስሙ ብቻ ነው እንጂ ኑሮ በጣም አሳዛኝ ነው አሁን ያፈረስናቸው ብቻ ሳይሆን ገና ያላፈረስናቸው በጣም ብዙ አሉ እዛ አካባቢ መታየት ያለባቸው ሁለተኛው በአላማ ውስጥ ሊታይ የሚገባው ነገር ከተማ ማለት ምን ማለት ነው ነው ከተማ ሰው በቅርበት ማንኛውም የሚፈልገውን ነገር በአቅራቢያ አክሰስ ማድረግ ካልቻለ ምኑን ከተማ ይባላል መንገድ ሊሆን ይችላል መብራት ሊሆን ይችላል ውሃ ሊሆን ይችላል ትምህርት ቤት ሊሆን ይችላል ጤና ተቋማት ሊሆኑ ይችላሉ ልጆቹን የሚያናፍስበት ቦታ ሊሆን ይችላል በቅርበት የሚያገኝበት ሁኔታ ካልተመቻቸ በቀር ከተማ የተጠጋጉ ቤቶች ማለት አደለም የተነባበሩ ቤቶች ማለት አይደለም ያን የከተማ ስያሜም መያዝ እንዲችል ስታንዳርድ የሚያስፈልጋቸው ስራዎች አሉ ከመንገድ ከወክወይ ከፓርኮች ከግሪነሪ ከቀለም ቅብ ከመብራት እነዚያን ነገሮች እየሰራን ካልሄን በቀር የተሟላ ከተማ ስያሜ መያዝ አይችልም አሁን እዚህ ያለው አመራር በጣም በጣም እድለኛ አመራር ነው አዲስ አበባን በዚህ ደረጃ ደፍሮ መልሶ ለመገንባት የሞከረ እስካሁን ብዙ የለም የተነካኩ ጉዳዮች አሉ የተለጣጠፉ ጉዳዮች አሉ ግን አሁን በምንሰራው መንገድ ለትውልድ በሚተርፍ መንገድ ብዙ ሀብት ብዙ ጉልበት ብዙ ፖለቲካ ስራ በሚያስፈልገው መንገድ ተሞክሮ ያቅ ይህን ለመስራት እድል ማግኘታችሁ በጣም በጣም እድለኞች ናቸው ስራው የሚነካቸው አካላት አሉ አንደኛው ባለሀብቶች ናቸው ባለሀብቶች ኢትዮጵያ ውስጥ ብር ተበድረው ተለቅተው ከዚያም ከዚህም ብለው ህንፃ ስለሚሰሩ ህንፃውን ጨርሶ ማከራየት ጋር የሚገኘውን ገቢ በሚገኝ ገቢ ደግሞ የባንክ ዳ መክፈልን ታሳቢ ያደረገ እንጂ ከህንፃቸው አልፈው አጠቃላይ አካባቢ ላይ ያለውን የውበት ምልከታ ብዙ የለም ድሮ ሳይሆን አሁንም የለም ሁሉም ሰው ፎከሱ ቤት ከሰራ ሳሎን ነው ሶፋውን ቴሌቪዥኑን ይሮራጣል እኛ ሁላችን ጨምሮ ማለት ነው ህንፃ ከሰራም እንዴት ሸንሽኖ እንደሚያከራየው ከሱቅ አንጻር ነው የሚያየው እንጂ ከውበት አንጻር ከከተማ ስታንዳርድ አንጻር ብዙም አይታዩ አሁን ይህ ጉዳይ ሲመጣ ግለሰቦች ይነካቸዋል ባለሀብቶች በአንድ በኩል ሌላው ቦታ እንዲፈርስ እንዲገነባ ገንዘባቸውን ማሽናቸውን ያግዛሉ በሌላ በኩል ደግሞ ህንፃዎቻቸውን እናፈርሳለን አጥሮቻቸውን እናፈርሳለን እንገፋባቸዋል እና ዝም ብሎ በቀላሉ ባለሀብቶች የሚቀበሉት ሀሳብ ላይሆን ይችላል ግን መልእክቴ ባለሀብቶች ለዚህ ከተማ ለዚህ ሀገር ለዚህ ህዝብ የሚከፍሉት ዋጋ አድርጎ ማሰብ አለባቸው በገንዘብ በግዜ አጥር በመፍረስ የሚያጋጥማቸው ነገር በቀላ ሀገር የከፈልኩት ዋጋ ነው ብሎ ማሰብ አለባቸው ሁለተኛው በእርግጠኝነት የምናገረው አጥሩ የፈረሰበት ገባገባ ገባ ያለባቸው ቦታዎች በሙሉ ከሁለት ሶስት አመት በኋላ የሱ ፕሮፖርቲቭ ቫሊዩ ምንም ጥርጥር የለውም አሁን ካሉ በከፍተኛ ደረጃ ሻል ይላል ቢካዝ ፕሮፐርቲቭ ቫልዩ በራሱ በቤቱ ኳሊቲ ብቻ ሳይሆን ኔበርሁድ ስለሚታይ ኢንፍራስትራክቸር ስለሚታይ አማረ ስፍራ ከሆነ ሁሉም የተሻለ ዋጋ የሚያወጣ ህንፃ ቤት ይኖረዋል ማለት ነው በአንድ በኩል ጥቅም አለው በሌላ በኩል ደግሞ የሚከፈል ዋጋ ተደርጎ ቢወሰድ ጥሩ ነው ሰዎች ለሀገራቸው ህይወታቸውን ስለሚሰጡ የህንጻቸውን አንድ ሰፈር ወይም አጥር ያፈርሱ ብዙም የሚገርም አይደለም መጥፎ የሚሆነው ከአንዱ ግለሰብ ወስደን ለሌላው ግለሰብ ከሰጠን አንደኛውን ጎርተን አንደኛውን ከጠቀምን ከአንዱ ጋር የምናፈርሰው የአንደኛውን ለማሳመር ከሆነ አድሎ ካለ ጥሩ አይደለም ለሁላችን ውብ እንዲሆን የሚሰራ ከሆነ ግን ለሀገራችን ለከተማችን የሰጠነው ዋጋ ተደርጎ መወሰድ አለበት ሁለተኛ የሚነካው የመንግስት ቤቶች ነው የቀበሌ ቤት የክራይ ቤት የፌዴራል መንግስት መስሪያ ቤቶች የአዲስ አባ ከተማ መስተዳደር መስሪያ ቤቶች የኦሮሚያ ክልላዊ መንግስት መስሪያ ቤቶች ህንፃዎች አጥሮች ሊነካኩ ይችላሉ ከዚህ ቀደም የለመድ ነው መንግስት ተቋማት የማይነኩ የማይፈርሱ የግለሰቦችን የምናፈርስ አይነት ልምምድ ስላለ አሁን አመጣጡ እንደዛ ስላልሆነ የመንግስት ተቋማት በግለሰብ ደረጃ በያዙትን ቤት ይሁን መስሪያ ቤት ይሄን ነገር ለመቀበል ይቸገራሉ የመንግስት ተቋማት አባ ከተማ ውስጥ ይህንን ፓላስ ጨምሮ ያሉ ቦታዎች ለአዲስ አበባ ህዝብ ምቹ የማይሆኑ ከሆነ የአዲስ አበባን ስታንዳርድ ዝቅ የሚያደርጉ ከሆነ አዲስ አበባ ልማት የሚያደናቅፉ ከሆነ እንዳለ ሊነሱ ይችላሉ። አጥር ሳይሆን ማለት የነሱ ኤግዚስተንስ ለከተማው ተጨማሪ ውበት ተጨማሪ ሀብት ተጨማሪ ጠቀሜታ የሚያመጣ መሆን አለበት እንጂ እነሱ ሰፍተው እነሱ አጥረው ከተማውን የሚያቆሽሽ መሆን የለበት በየትኛውም መስሪያ ቤት ያሉ የስራ ኃላፊዎች ይሄን ታሳቢ አድርገው መሳት ባቸው ልክ እንደ ክራ ቤቶች ልክ እንደ መብራት ልክ እንደ ቴሌ ያልጠራ ናቸው መስሪያ ቤቶች መከላከያ ሊሆን ይችላል ኢንሳ ሊሆን ይችላል አየር መንገድ ሊሆን ይችላል አቪሽን ሊሆን ይችላል ወይም የብልጽግና ፓርቲ መስሪያ ቤት ሊሆን ይችላል ማንኛውም ሰው መገንዘብ ያለበት የከተማውን ውበት በሚያበላሽ መንገድ አጥር አጥርና ህንጻ ማቆየት እንቸግራለን ይህን ተገንዝበው ተባባሪ መሆን አለባቸው ባለቤት መሆን አለባቸው ሶስተኛ የሚነካው የእናንተን ከፍተኛ ጥንቃቄ የሚያስፈልገው በሪፖርታቸው እጅግ የሚያኮራ ስራ የተሰራው ድሀ ሰዎች እጃጠር ሰዎች የእለት ጉርስ ፈልገው ልጆቻቸውን ራሳቸውን የሚያሳርፉበት ቦታ የሚሹ ላስቲክ ቆርቆሮ በጣም አናሳ በሆነ የኑሮ ዘይ የሚኖሩ ሰዎች ይነካል እዚህ ጋር ሁላችሁም ሪፖርታችሁ እንዳቀረባችሁት አሁንም አደራላችሁ የምፈልገው የምናለማው ልማት ደሀን የሚጎዳ ደሀን የሚያስለቅስ በተለይ በተለይ እናቶችን የሚያስለቅስ መሆን የለበት እንደዛ ከሆነ ዋጋ የለውም። እናቶች እና ጃጠር ሰዎች ከነ ቢሆን ጎረቤታቸው ሊፈልጉ ይችላሉ በማይመች የኑሮ ሁኔታ ውስጥም ቢሆን አብረን እና ባንን ለያይ ሊሉ ይችላሉ እሱም አሳመን ነው የትን ቦታ ጎረቤት ሊያበጅ ይችላል ግን የኑሮ ደረጃቸው ከነበረበት ትንሽ ሻል የሚል ቅድም አዳነች ባነሳችው መንገድ ሽንት ቤት ኑሯቸው ቤት ጸዳ ያለ ኑሯቸው ኑሯቸው ሻል እንዲል እናንተ እንደ የስራ ኃላፊ ብቻ ሳይሆን አባት እና እናት እንደሚጦር ሰው በከፍተኛ ሀላፊነት መስራት ይኖርባቸዋል እስካሁን ያለው ስራ በጣም በጣም አስደሳች ነው ይህን የሚያክል ሺህ ሰው በዚህ መንገድ ቤት እንዲያገኝ ከኑሮው ከነበረበት ሁኔታ ከፍ እንዲል መደረጉ በጣም ጥሩ ነው ይሄ ግን የከተማው ስራ ብቻ አይደለም ከተማው ካሰማራ በኋላ ወደ እናንተ ክፍለ ከተማ ወደ እናንተ ወረዳ ወደ እናንተ ቀበሌ ሰዎቹ ሲመጡ እዛ የሚደረግላቸው ሰርቪስ ነው የከተማውን ስራ ትክክል የሚያደርገው ከተማ ቤት ገንብቶ ሰጥቶ ሊሆን ይችላል ቀበሌው ግን እየሄደ የሚያይ ከሆነ ጎረቤት እየሄደ የሚያይ ከሆነ የሚያበረታታ ከሆነ መጥተውም ደግሞ በኋላ ሰፈራቸው እንዴት እንደለማ የማየት እድል ካገኙ ሰዎች ልማት አይጠሉም ለውጥ አይጠሉም ሬዚስት ያደርጋሉ እሱን እያሳዩ እያስተማሩ መሄድ ያስፈልጋል ሀብት መንግስትና እጃ ጥር ሰዎች ላይ ይህንን ጥንቃቄ ካደረግን አላማው ጥሩ ስለሆነ አሁን በጀመራችሁት ብርታትና ጠት የተሻለ ስራ ልንሰራ እንችላለን ስራዎቻችን ደግሞ ከተወሰነ ጊዜ በኋላ አፋውቶ ስለሚናገሩ በዚያው ልክ ደጋፊ ይኖራቸዋል ወጪም በሚመለከት አዲስ ከተማ ባዶ ቦታ ላይ ቆፍሮ መስራት በጣም ቀላል ነው የሚፈርስ የለም የሚጮህ የለም በ በዲዛይን መሰረት ይሰራል ደክት ና የሚቀበረው ይቀበራል ችግር አይደለም ይህ ከተማ ውስጥ በሚሆንበት ሰዓት አንዳንዱ ለማፍረስ ይመቻል አንዳንዱ አይመችም አንዳንዱ ህንፃው ትልቅ ነው አንዳንዱ ህንፃው ትንሽ ነው አንዳንዱ በጣም ገብተዋል አንዳንዱ አስቸጋሪ ነው ከተማን አፍርሶ መገንባት አስቸጋሪ ነው ይህን አስቸጋሪ ስራ ግን በብቃት ከሰራን ኢትዮጵያ ከተማ ስለሌላት አሉ የሚባሉ ከተማዎች የሚታወቁ ስለሆነ ይሄንን ልምድ በሀገር ደረጃ ለማስፋት እድል እናገኝበታለን ቻሌንጂንግ ስራ ብዙ ወጪ የሚጠይቅ ስራ መሆኑን ይታወቃል አሁንም ከግምት ቢገባ ባለሀብቶች ከተማቸውን የማደስ የመስራት የእነሱን ፕሮፐርቲ ቫሊዩ ከፍ የማድረግ ስራ መሆኑን ተገንዝበው ማገዝ አለባቸው በማሽንም ሊሆን ይችላል በሀሳብም ሊሆን ይችላል በገንዘብም ሀገር ነው እየገነባን ያለ ነው አርባ ኪሎ ሜትር የሚፈጅ ፎሊደር ማለት ከሞላ ጎደል ከዚህ ቢሾፍቱ ማለት ነው እንደ ቀላል ስራ በአንድ ከተማ ላይ የሚጣል መሆን የለበትም ከዚህ ቢሾፍቱ የተባለው በኖርማል የመንገድ ስርዓት ነው እንጂ አሁን አራት ሌን አምስት ሌን በሚባለው ሁለት ሁለት ሌን እንኳን ከሆነ መቶ ኪሎ ሜትር በላይ ሊሆን ይችላል አንዳንዱ አምስት አብዛኛው ደግሞ አራት ስለሆነ እንደ ቀላል የኮሪደር ስራ ከዚህ ቀደም እንደምናደርጋቸው ስራዎች ሳይሆን ብዙ ሪሶርስ ብዙ ጉልበት የሚጠይቅ ነገር መሆኑን ተገንዝበን የግል ሀብቱም የፌዴራል መንግስትም ከተማውም ተቋማትም ተባባሪ መሆን አለባቸው ተባብረን ካሳካ ነው ትልቅ ምሳሌ የሚሆን ስራ ስለሚሆን ሌላው አስደሳች ነገር ነገርና መቋረጥ የሌለበት ነገር በጣም አስደሳች ግን መቋረጥ የሌለበት ነገር የስራ ባህል ነው አዲስ አበባ ውስጥ አሁን እንቅልፍ የለም ማታ ማታ ሲንጓጓ ነው የሚያድረው በቃ ሀገራችንን መቀየር የምንችለው በዚህ አግባብ ብቻ ነው የስራ ኃላፊዎች በየአስፓልቱ ናቸው ማታ ሁለት ሰዓት ሶስት ሰዓት አራት ሰዓት በየመንገድ ላይ ነው ያሉት በዚህ መንገድ ከሰራ እንቀይረዋለን ከዚህ መንገድ ውጭ ግን ስምንት ሰዓት ሰርተን ቅዳሜና ውር ተኝተን አዲስ አበባን የሚያክል ከተማ ኢትዮጵያን የሚያክል ሀገር መለወጥ አንችልም ወጣቶች ላይ ኢምፓክት አለው ኮንትራክተሮች ላይ ኢምፓክት አለው የሚያዩ ሰዎችም ቢሆኑ ማታ ማታ እንቅስቃሴ ካለ ማታ ማታ ሻይ የሚያፈላ ሰው ማለት ነው ማታ ማታ እንቅስቃሴ ካለ ውሃ የሚያቀርብ ሰው አለ ማለት ነው እዛ እግረ መንገድም ቢዝነስ ይሆናል ለብዙ ሰዎችም የስራ እድል ይፈጥራል እና ይሄ ነገር በደንብ ቢታሰብበት ጥሩ ነው ክሪቲካል ነገር እንደዚህ አይነት ቀና ስራ ሲሰራ መልካም ስራ ሲሰራ ግርግር ደግሞ ለሌባ ያመቻል እግረ መንገድ ደግሞ እጃቸውን የሚያረዝሙ ግለሰቦች አይጠፉ የሰው ባህል ስለሆነ ከፍተኛ ጥንቃቄ አርጉ ይሄ ስራ ይሄን የመሰለ ድንቅ ስራ አድሎ ካለበት በዘርም የሚሆን በሃይማኖትም የሚሆን በሰፈር ስርቆት ካለበት ዋጋ የለውም ተበላሸ ማለት ነው ስርቆትንና አድሎን ካወጣን አሁን ማንም ቢያማን ችግር የለው በኋላ ስራው ራሱ ይናገራል ስርቆት ከተቀላቀለበት ግን ይበላሻል እና ጥንቃቄ ያስፈልጋል መሀል ላይ ሌብነት መፈጠር የለበት ቅርስ በሚመለከት ቅርስን ታሪክን መጠበቅ ይበልጥ ማስዋብ ይበልጥ ቱሪዝም እንዲማርበት ማድረግ በጣም በጣም አስፈላጊ ነው እንደ ሀገር ኔሽን ቢልዲንግ ያልነው ጉዳይ በሰዎች ልብና አእምሮ ውስጥ ኢትዮጵያ ተስላምትቀመጠው ቅርሶች ታሪኮች በአግባቡ የኢትዮጵያ ቫሊዩስ ሲቀጥሉ ነው ግን ማንም ያቦካው ጭቃ ሁሉ ቅርስ አይደለም ይሄ ደግሞ የተዛባ ስሜት ያላቸው ሰዎች አሉ ኢትዮጵያ ቅርስ ላሊበላ ነው ኢትዮጵያ ቅርስ አክሱም ነው ኢትዮጵያ ቅርስ ሶፍመር ነው ኢትዮጵያ ቅርስ ሀረር ግንብ ነው ዝም ብለን የትውስት ነገሮችንም ቅርስ ይያል በፍርድ ቤት በመናመም አይነት አካሄድ መቀበል ማስተናገድ ተገቢ አይደለም ኢምፖርታንት ነገሮች አሉ መጠበቅ ያለባቸው ዝም ብሎ ግን ጭቃ ያወካ ያልጣጠፈ ሁሉ ቅርስ ነው አትንኩብኝ እያለ ደግሞ እድገታችንን እንዲያበላሽ መፍቀድ ተገብ ያደለምና ባላንስ መጠበቅ አለበት ቅርስ ማለት የተገነባ ነገር ብቻ አይደለም ለምሳሌ የቀበና ውሀ ከሰማይ የተሰጠን ይሄ ከተማ ያስፈልገዋል ይሄ ህዝብ ያስፈልገዋል ቢጠጣው ለጊነሪ ቢያውሎ ተውሪ ተሰጠን ስጦታ ነው ያም መጠበቅ አለብን መበላሸት የለበትም። እነዚህ ሪቨሮች መጠበቅ አለባቸው ግሪን ሆነው ንጹህ ሆነው ለሰው ልጅ ምቹ ሆነው መጠበቅ አለባቸው አንዳንድ በጣም የሚያምሩ ግንባታዎች ለምሳሌ ፒያሳ ጋ ያለው ፖስታ ቤት ማንም የሚገንባው ማን ታድሶ ቢቆይ ጥሩ ነው ኦልድ ሲቲነቱን ያሳያል መጥፎ ነገር አይደለም መዘጋጃ ቤቱ በጣም ጥሩ ነው እንደነዚህ አይነት አድሰን አሳምረን ካለው ነገር ጋር ተወራርሰው የሚሄዱ ነገሮች መቀጠል አለባቸው አዳጊ ሀገር አዳጊ ህዝብ አዳጊ ፍላጎት ነው ያለን ያን ከግምት ማስገባት ያስፈልጋል ቅርስ ሰው ሰራሽ ታሪክ እና ኔቸር ሲዋሀድ የሚፈጠረው ውበት ነው ኔቸር ካልጠበቅን ዛፍ ካልተከልን ሪቨር ካልጠበቅን በቂ መንገድ ከሌለ ፓርኪንግ ከሌለ ለምሳሌ ቅድም የተነሳው ሽብር ሙዚየም ታሪኩ አስፈላጊ ነው መደገም ያለበት ነገር አይደለም ግን የሚታይ መሆን አለበት የሚታይ ሰዎች ፈቅደው ወደው ሄደው የሚያዩት መሆን አለበት ልክ እንደ አድዋ ሙዚየም ማለት ነው ያ ማፍረስ ሳይሆን የጎደለውን ሞልቶ አስቡ አሳምሮ ለታሪክ ማስቀመጥ ያስፈልጋል ኔቸርን ክሊን መሆንን ሲምለስ መሆንን ግን ካላካተተ የሆነ ግንብ ስላለ ሰው ሄዶ ያዋል ማለት አደለም ይሄንን በደንብ ባላንስ ማድረግ ያስፈልጋል ይሄ ስራ ከቢሮ ስንጀምር ታስታውሱ ከሆነ ይሄ አዳራሽ ሲቀየር ይሄ ቢሮ ሲቀየር ብዙ ስሞታዎች ነበሩ ምንድን ነው ቢሮ መቀየር ይሄ ግቢ ሲቀየር ሀገራዊ ፖለቲካ ነበር የዚህን ግቢ እድሳት እና ዩኒቲ ፓርክን ለመቃወም ሰዎች በጣም ብዙ ደክመዋል በኋላ እናንተ ቢሮ ሲጠናቀቅ መዘጋጃ ቤቱ ሲጠናቀቅ ብዙ ተብሎ አልኮ? ለምን ተሰራ ተብሎ አሁንም ብዙ አሉባልታዎች ብዙ ወሬዎች ይሰማሉ ዲሞግራፊ ለመቀየር ነው ኦሮሞዎች ከተማ ለመመለስ ነው አንዳንዴም የተለያዩ ስሞች ይሰጣሉ የከተማ ህዝብ እንደሚገነዘበው ዲሞግራፊ መቀየር የሚባል ነገር የሚመጣው ለምሳሌ በሻሻ እንውሰድና የሚቀለሱ ስለሆነ በሻሻ ውስጥ የሚኖሩ ሰዎች ቋሚ ሰዎች የነበሩ ሆነው ሰዎች ከጅማ ካጋሮ ከመቱ በሻሻ እንዲገቡና እንዲቀላቀሉ ሲፈለግ የሚሰራ ስራ ነው አዲስ አበባ ውስጥ ከበቂ በላይ ኦሮሞ ከበቂ በላይ አማራ ከበቂ በላይ ጉራጌ ከበቂ በላይ ትግሬ ከበቂ በላይ ሁሉም አለበት የሁለት ሶስት ሚሊዮን ከተማ እኳ አምስት ስድስት ገባ የሌለ ሰው ኖሮ ሰው ለማምጣት የምንቸገርበት አይደለም አዲስ የማን ከተማ ሆና ነው ማን ዲሞግራፊ የሚሰቃይባት ምንም አይገባኝም ምን ሁሉም ሰው ያለበት አካባቢ ነው አላማው ይሄ አይደለም አላማው አዲስ አበባ የሁላችን ውብ እንድትሆን ማድረግ ነው ይሄ ወሬ ነው አሉባልታ ነው ይሄ ወሬ እና አሉባልታ የሚፈርሰው በተግባር ሰርተን ስናሳይ ውጭ ይሄንን ወሬ ሊያፈርስ የሚችል ነገር የለም በተግባር ስንሰራ ግን እንደ እንደተነሳው ጥንቃቄ የተሞላበት እንዲሆን ደሃሳን ጎዳ ሀብታም እንዲገነዘበን አድርገን እናንተ ደክማችሁ እጃችን ንጹህ ሆኖ ከሰራችሁ በኋላ ሰው ለመገንዘብ አይቸገርም። እና ኢምፖርታንት ነገር መጎስ ያነሳው ፓርኪንግ አዲስ አበባ ውስጥ አንዱ ችግር መንገድ የምንሰራው ለፓርኪንግ ነው መንገዶች ህግ የላቸውም በየቦታው የፓርኪንግ ቦታ ተለይቶ ልክ እንደ ቢዝነስ እየተሰጠ ፕራይቬት ሴክተር እንዲገባ ማድረግ ቢቻል ጥሩ ነው ፓርኪንግ ካልሰራን በስተቀረ ሰራቸው መንገዶች በመኪና ስለሚያያዙ ወኩይ በጣም እያሰፋን ነው ምን ሰራው ወኩይ አብዝተን አስፍተን የምን ሰራበት ዋናው ምክንያት አንደኛ ፖፕሌሽኑ ትልቅ ነው ሁለተኛ አብዛኛው ሰው እግረኛ ነው እና ወኩይ ከሌለ ዋናው አውራ ጎዳና ውስጥ ገብቶ የሚገለገል ከሆነ አደጋ ያጋጥማል መኪና ም ሰው ማይንቀሳቀስም ችግር ስለሚያመጣ ለሰውም ለመኪናውም ምቹ እንዲሆን ተደርጎ የሚሰራ ስራ ስለሆነ ቅንጦት ተደርጎ መወሰድ የለበትም እግረኛውን በቂ የመንቀሳቀሻ ቦታ ካልሰጠ ነው መኪናዎች ጋር ይቀላቀል እና ሁሉም ይስተጓጋላል ማስታወቂያ ላይ ጥሩ ተጀምሯል በከተማዎች በተሰሩበት አሁንም ዝም ብሎ የሚጻፉ የሚለጣጠፉ ጉዳይ ብዙ ናቸው እነሱ እነሱ ጉዳዮች በተሰራው ዲጂታል ፎርማት የከተማውን ቅርጽ ፎርም በማያበላሽ መንገድ እንዲሄድ ቢደረግ ጥሩ ይሆናል እንደዚያ ካልተደረገ በቀር ከተማውን በአንድ በኩል እየተደከመ በሌላ በኩል ደግሞ ውበቱ እያነሰ ነው የሚሄደው የጎንዮሽ ጉዳት አዲስ አበባን የሚያክል አርባ ኪሎ ሜትር ስፋት ያለው ቦታ አፍርሰን ስንሰራ ማንም ሰው አይጎዳም ምንም አይነት ችግር የለውም ልንል አንችልም ከልምምዳቸው ከስታትስኳቸው የሚነቀነቁ ሰዎች ይኖራሉ የሚጎዱ ሰዎች ይኖራሉ ይቅርታ ምን ጠይቀውን ይቅርታ እየጠየቅን ምናሳምነውን እያሳመን ምን ክሰውን እየ ካስ ልማቱ እንዳይ እንዲታይ ማድረግ ይኖርብናል ይህን ለማድረግ ክፍለ ከተማዎች ከፍተኛ ስለሆነ ብታግዙ ሁሉ ነገር በከተማው ላይ ብቻ እንዳይወድቅ ክፍለ ከተማዎች ሚናውን ብትጫወቱ ጥሩ ይሆናል አጥር መለከት ጥሩ ጅምር ጀምራችኋል አሁንም ይቀራል ቤተ ክርስቲያኖች ትምህርት ቤቶች የመንግስት ይዞታዎች ክፍት አጥርና ውስጣቸውን ግሪን ዛፍ ቢያደርጉ በጣም ጥሩ ነው እነዛ ቦታ ለምሳሌ ሂልተን አጥሩ አካባቢ ሱቅ መሳት አይችልም የመንግስት ነው ፓላስ አይችልም ቸርች ከሆነ ትምህርት ቤት ከሆነ የመንግስት ተቋማት ከሆኑ ሰፋፊ አጥርና ግንብ ከሚያደርጉ ከፈት ከፈት እያደረጉ አብዛኛውን በዛፎች ቢያደርጉት የከተማው ነገር ከፍ ያደርገዋል በዛ አግባብ ቢታይ ጥሩ ነው በመጨረሻ ያዲሳባን ህዝብ ያዲሳባን ህዝብ በጣም በከፍተኛ ደረጃ ማመስገን ፈልጋለሁ እኔ ከወሬ አንጻር ካሉ አንጻር ዋንጻር ስራ ባልሰራን ነበረ ግን ህዝቡ የተወሰነ እምነት ስላለው እኛ ላይ ተባባሪ እንጂ አደናቃፊ አይደለም እና ምስጋና ይገባዋል የበለጠ ደሞ ሰርተን እናኮረዋለን። አሁን እኛ ህዝብ ምን ህዝብ እኛ የሚያመሰግንበት አለም የጋራ ፕሮጀክት ነው የጋራ ስራ ነው ግን አንዱ ባንዱን እንቅፋት እንዳይሆን እዙ አሁን በጀመረው መንገድ እያገዘን ከቀጠለ ከአለምም ጥርጥስ ሰርተን ውጤት ማምጣት እናኮረዋለን እና ህዝቡ ግን ከወዲሁ ለነበረው ትብብርና እምነት ከፍተኛ ምስጋና ማቅረብ እፈልጋለሁ ሁለተኛ የ አዲስ አባ ቲም አባ ቲም በጣም በጣም ነው የሚያስደም ምኝ ነኝ ለ እኔ በማደርገው ክትትል በየመንገዱ ቆመው ሳይ መሪዎች ምን ያክል ውስጤ እንደሚነካ ነግራቸሁ አልችልም እንደዚህ አራት አመት አምስት አመት ወሬውን ቀንሰን ሰርተን ቢሆን ምን ልናመጣ እንደምንችል አስቡ ጤባከ ነው ጊዜ እና ቲሙ በጣም በጣም ተስፋ ሰጪ ነገር ላይ ነው ያላችሁት ይሄ ነገር እንዳይወሰድባችሁ እንዳይወሰድባችሁ ጥቂት ሰዎች ላይ ብቻ የሚታዩ ነገሮች ብዙ ሰው ላይ መታየስ ለጀመረ እንዳይወሰድባችሁ እርካታ እንዳያበላሽው ማለት ነው ፌዴራል ተቋማት ግን ይሄ አዲስ አበባ ስራ የኛም ስራ ነው የመንግስታችን ፕራይቲ ስራ ነው ቢሮአችን ግቢያችን ሰፈራችን ከቀየርን በኋላ ከተማው መቀየር እንፈልጋለን ለሆኑ ሰዎች ጥለን አንዱ ጠያቂ አንዱ መላሽ አንዱ ለማኝ መሆን የለበትም የጋራ ሄዴክ የጋራ ስራ ተደርጎ መወሰድ አለበት በዛ አግባብ እንሂድ ካሉ ባልታ እንጠበቅ ፎከስድ እንሁን እንተጋገዝ በዚህ አግባብ ከሄድን በአጥረ ጊዜ ውስጥ ውጤት እናመጣለን አዲስ አበባ ካለምን ጥርጥር ለኢትዮጵያ ብቻ ሳይሆን ለአፍሪካ ምልክት ትሆናለች በተረፈ ጅማሯችሁ ጥሩ ነው የዛሬ ወር ስንገናኝ ከሞላ ጎደል አንዳንዱ ኮሪደር ተጠናቋል የሚል ሪፖርት እንደምናገኝ ተስፋ በ በጀመራችሁት መንገድ በቲሞክ ተባብራችሁ ን ቀጥሉ እጅግ አድርጌ አመሰግናለሁ መልካም የስራ ጊዜ ይሆናላችሁ ሰላም ተመልካቾች እንዴት ናችሁ በዚህ ሳምንት የፋና ቀለማት ዝግጅታችን የተለያዩ አዝናኝ ጉዳዮችን ይዘንላችኋል ጥንት በምን ነበር የምንዋበው ጌጦቻችንስ ምን ነበሩ ወደ ኋላ መለስ ብለን ይህንን ጉዳይ የምናይበት ዝግጅት አለን በፋና ቀለማት ይጠብቁ የታሪካዊ ሰዎች ያደረጓቸው የነበሩ ጌጣጌጦችን ሪክሬት ወይም ደግሞ እንደ አዲስ ፈጥረናቸው ለማሳየት ሞክረናል ኦፕናይመር በዚህ ዓመት በብዙ የሽልማት መድረኮች መድመቅ የቻለ ፊልም ነው በፋና ቀለማት በባህርማዶ ዝግጅታችን አንዱ የምትመለከቱት ጉዳይ ነው